አንዳንድ ጊዜ ኢትዮጵያ ውስጥ እኮ ተሻጋሪ የሆነ እኮ ካምፓኒ 56 ዓመት ና 7 ዓመት ላለፈው መቶ ዓመት ያሉ ካምፓኒዎች ሁለት ካምፓኒ አትጠቅስም ኢትዮጵያ ውስጥ አለም ላይ ግን ሺ ካምፓኒዎች እነ ፊሊፕስ የተፈጠሩት እነ ሶኒ የተፈጠሩት እነ ቲዮታ የተፈጠሩት ሲመንስ ፎርድ ስንት ካምፓኒዎች እንደሆኑ አስቡት ዛሬ አድገው አድገው የት እንደደረሱ እና ይህንን እስካልፈጠርን ድረስ ስለ ድህነት ብናወራ ሰክሰስፉል ስቶሪ ብቻ ሳይሆን ብዙ ፌል ያደረኩባቸው በጣም በርካታ የወጣ ወረድኩባቸው የከሰርኩባቸው ብዙ ሚሊዮኖች ያጣሁባቸዋል ብዙ ነገር ውስጥ ለመግባት ሞክራል ማዕድን ውስጥ ገብቻል ስቲል ስቲል መቼ ነው ወርቅ የሚወጣው ይሉኛል አይ የአልማዝ ዋጋ እያወጣሁ ሆቴሉ ላይ ቢስፋፋልን ምኞቴ ነው ፍላጎቴ ነው የሚቀጥለው እንደ ሁለት ሶስት አራትም ጀኔሬሽን እንዲ እንዲሄድ ሾክ ላይ የማስገባት ሀሳብ አለ የመጀመሪያው ሰው ነኝ እንግዲህ ሲመጣ የመጀመሪያው ሰው ብዬ የምፈልገው እሱነ። ለምሳሌ አየር ደግሞ ካምፓኒ ነው ስንታ ምናምናምት የሆነበት መንገድ ያየው እንደሆነ ይሄ ኢትዮጵያዊ ካምፓኒ ነው መንግስት አምኖበት ከውጭ እንዲወዳደር አድርጎት ከሌሎቹ ጋራ ተፎካክሮ እንዲያሸንፍ ፈቅዶለታል እንዲያሸንፍም አድርጎታል ሲስተም ተዘርግቶለታል ሌሎችንም ካምፓኒ በዛንትን ውስጥ ሰፖርት እንዲያደርጉ ላለ ሰክሰስ ላለስም ስም በሩጫውም በቢዝነሱም በጣም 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 ሀምብል ያስባለ እንዶም ከጥጌ ጋር ከበስተ ጀርባ እያወራን ነግሮኝ ነውእና ሀውልቱ ሊሰራ ለነበረ እንቢ ብለነበረ ይሎኛል አንተን ሀምብል ይሄም ጸባይክ ነው ያመጣኝ ኤደንም አልይም ባለቤትም ለእንትነ ከናን ማካሄድ ለማንም ማትሄዳት ምን ስለሆን እንዴት አይነት ሰው መሰለ በጣም ኮ የተባረከ ልጅ ነው ምና እኔም ባያካቸው የተባረኩ የዚህ ፕሮግራም አጋሮቻችን እሺ ኤክስፕረስ እና ፊዚዮን ሪል ስቴት ናቸው እሺ ኤክስፕሬስ ለተለያዩ ትላልቅ ካምፓኒዎች ፖስታዎችን ዶክመንቶችን ዴሊቨር በማድረግ ይታወቃል ሌላኛው ሀገሮቻችን ፊዚዮን ሪል ስቴት ናቸው ሀያት ዞን አምስት ላይ በሚገኘው ሳይታቸው ከሰ7 ፐርሰንት በላይ ግንባታውን ጨርሰው አፓርትመንቶችን ቪላዎችን ታዋን ሽያጭ ላይ ይገኛሉ ስለዛም ማወቅ ከፈለጋችሁ በዚህ ቁጥር ደውሉላቸው ፓርትነሮቻችንም በጣም እናመሰግናለን ፕሮግራማችን ተከታተሉ ሰላም መሪዎች ያለፈው ሳምንት የቀጥለውን ከሻለቃ ያለ ገብረስላሴ ጋር ያደረግነውን ሁለተኛ ክፍል ቆይታ አብራችሁን ተከታተሉን በጣም ደግሞ ቢዝነስ በጣም ቻሌንጂንግ ነው ቅድምም እያነሳ ነበር ሆቴሎች ተቃለውብ ነበረ እና እንደዚህ አይነት ጊዜ ሲሆን እንዴት ነው ሪፍሌክት ሪፍሌክት የምታደረገው ወይም ትረጋጋው በዛ ጊዜ ውስጥ እንዴት ነው ማናጅ መታረገው ስትረሱ እና አጋጣሚዎቹ ደግሞ አስታውሰ ል አጋጣሚዎች ያስታውሰ ጥሩ ነው ያስባል ስትረሱ አንድ ወዳጆች ነበሩኝ አንጎላ ላይ አንጎላ ላይ እና ቢዝነስ ይሰራሉ ጓደኞቼ ናቸው በእርትራ ይሄዱ ናቸው እና በጣም ቢዝነስ እዚህም ና አላቸው እና ሁሉ ጊዜ ምን እንደምሉ ታውቃላቸው ኢትዮጵያ ውስጥ ቢዝነስ መስራት በጣም ዲፊካልት መሆኑን ያወቅኩት አንጎላ ላይ እና አንጎላ ላይ በጣም በጣም ብዝነስ ሰ እ እናንተ እንዴት ነው ቢዝነስ እዚህ የምትሰሩት ብዬ ስላቸው ይ እንኳን ኢትዮጵያም ሰርተናል ኢትዮጵያም ይሰራናል ከዚህ ብሳል እንዲ በኋላ ወደ ቢዝነስ ውስጥ በደንብ ስገባበት አየሁት እንዳላችሁት ስትረሱ ኤፍሪ ደይ ብቻ አይደለም ኤፍሪ አወር ነው የሚትገጥምክ ቢሮክራሲው ምኑ ምኑ በጣም በርካታ ነገር የቢዝነስ ከንሰብት እንትኑ ቢታወቅ እኛም እንግዲህ የዚህ ሁሉ ስትረስ ውስጥ አንገባም ሁላችንም ዊን እንትን ማለት ዊንዊን ብቻ አይደለም አንደርስታንዲን ብንደራረግ ለመሳሌል ባለሀብቱን የምታይበት የምታይበት አሁን እንደ እንትን እንደዚህ መኪና ቤት እዚ እየነዳ ስለሄደ በቃ አይሱማ ምናምን ልትለው አይደለም ያለበት መከራ አንዳንድ ጊዜ እኮ መኪናውን እየነዳ እንደም አንዳንድ ኔ ልንገራችሁና መኪኔን እየነዳው እቤቴ ስደርስ በንትን ውስጥ ነው በምናብ ውስጥ እየነዳሁን ምለ እቤቴ ስደርስ እና እን ወደኋላ መለስ ልና እንዴት ነው ንድችት የመጣሁ ትላለሁ ምንም ሳያልሆን እንዴ ምክንያቱም ይሄ ስትራስ ነው ከዛ ጥሩ ነገሩ መቼስ እቺ ጠዋት ጠዋት ያው ከቁርስ በፊት ሩጫ አትቀርም እሷ በቃ ትንሽ ሳታግዘኛት አራግፍልኛል በላቡን በምን እና እኔ አንዳንድ ጊዜ ትልልቅ ባለሀብቶች ትልልቅ እንትን ድርጅት የሚመሩ በጣም ያሳዝኑኛለሁ አንዳንድ እኔ እኮ እንደ ሰው በጣም የምመኘው ነገር አለ እንደ ሰው ምን እንደመመኝ ታቃለ በቃ ምንም ነገር እንትን ባይኖርና በቃ ተቀጥረህም አይነት መስራት ወይም ምንድን ነው መሰል በቃ ከሀላፊነት ወጥተክ አሁን እኮ ለሁሉ ነገር ሀላፊነት ወስደን ብቻ አንዳንድ ተረት እንዳይሆንብን ምንድን ነው ሰውየዋለ የተባለው ምንም ደሃ ነው አሉእና ውጭ ዝናብ ይጥላል እና አንድ ሀብታም በጣም ዝናብ እየቀጠቀጠው ከብቶች ወዲያ ወዲ ይመልሳል ይላል እንደ ሰው በቅርብም ሰምታችሁ ትዶና እና የአዳው ቤት ውስጥ ሆኖ ወይ እንኳንም ከብቶች አልኖሩኝ አሁን ይህ ዳህ ኮ ነ ይህን ዝናብን ላይ ይወርድ ነበረ ይውረድብኝ ትላል ያው ዞሮ ዞሮ በቢዝነስ ግን እኔ አሁን ስራ የሚሰሩ ባለ ሀብቶችን ምናምን እገዛ ቢደረግላቸውን በዚህ አጋጣሚ ገዛ ምን ማለት መሰለክ ገዛ አንድርስታንድ እንድንድ እንዲደረጉ ነው ምፈልገ እገዛ ማለት ስኖት አባውትኖ ቢዝነስ ኑረን አርጉላቸው አይዞ በርጥም እንደሱ አይደለ አንደርስታንድ ይህ ሰውዬ ከዛ ወጥቶ ከፋብሪካ ወጥቶ ስንት ሰዎች በስሩ ይዞ እንደሚሄድ ምናል እንትን የቢዝነስ መጥፋት ይመጣበታል ሰራተኛ እንትን ችግር ይመጣበታል እንደገና ደግሞ የፋብሪካ ውጤቶች ጥሬቃ የአሁን እንግዲህ በጣም ከባዱ ነገር ጥሬቃ ዶላሩ መጥፋት ዶላሩ አገኘው ብለ የሆነ ነገር ዘስመጣ ሌላ ፓወሩ ችግር ይኖራል የማሽኖች መበላሸት ይመጣባሃል እንደው እኔ አሁን አንዳንድ ጊዜ ከሆቴል ይደውሉልኝና በተለይ ቴክኒሻኖች ሲደውሉ ምኑ ተቃጠለ ሊለኝ ይኖላል ላለ ነው በቃ ትክርትር የምትለው ደግሞ ሁነዛ ሚሊዮን አውጥተ የማትገዛቸው እቃዎች አሉ የማታገኛቸው እቃዎች አሉ ከዛ ደግሞ ዘቅተክ አንዳንድ ጊዜ የልብስ ትልልቅ የልብስ ካውያዎች አሉ በብዙ ሚሊዮን እነሱ ቃ እንትን ቺንጋው ተበጥሶ እንትኑ ተቃጥሎ ምናምን ሲልክ በቃ እንግዲህ ለሚቀጥለው ሶስት ወር በካውያ እንደዚህ ስትጠቁ ስ ቀላል አይደ አነዛ ነዛ ምናህል ስትረስ ውስጥ እንደሚከቱ ማጅን ይኔ ይሄ ምልክ በእኔ ብቻ ስ በሁሉም ጋማየው እኔ ዛሬ እንግዲህ ድምጥ ልሁ ናቸው ሙ ኢትዮጵያሲስ አሁን ይሄንን ካል ተረዳን ትን ሀብት አንፈጥረው ሀብት ደግሞ የሚፈጠረው በባለ ሀብት ነው ባል ሀብት ደግሞ የሚባለው እንዴት ነው መጀመሪያ አሁን እኮ ብዙ እኮ ሰዎች አጣ አንዳንድ ጊዜ ኢትዮጵያ ውስጥ ተሻጋሪ የሆነ እኮ ካምፓኒ አምሳ ስልሳ እና ሰብ ዓመት ላለፈው መቶ ዓመት ያሉ ካምፓኒዎች ሁለት ካምፓኒ አትጠቅስም ኢትዮጵያ ውስጥ እያደጉ የመጡ ሁለት ወይ ሶስት ምናልባት በንግድና በምናምን ዘ ግን እንደ ፋብሪካ ፋብሪካው ፋብሪካ ወልዶ ፋብሪካው ፋብሪካ ወልዶ ላለፈው መቶ ዓመት የቆዩ ስቲ የቱ የቱ ካምፓኒ እንደሆነ ነገር መቶ ዓመት አለም ላይ ግን ሺ ካምፓኒዎች እነ ፊሊፕስ የተፈጠሩት ነ ሶኒ የተፈጠሩት ነ ቲዮታ የተፈጠሩት ስንት ዓመት እንደሆን ሲመንስ ፎርድ ስንት ካምፓኒዎች እንደሆኑ አስቡት ዛሬ አድገው አድገው የት እንደደረሱ እና ይህንን እስካልፈጠርን ድረስ ስለ ድህነት ብናወራ ጠዋት ማታ ብንለፈልብም ምንም ኤክስፐርት ኢኮኖሚስትም ቢኖረን ብዙ ኢኮኖሚስቶች አሉ ግን ኢኮኖሚስቶቻችን የሚከተላቸውና የሚረዳቸው ሰው ካለ የለ አፕሪሽት ካላደረከው አንዱን ዝንብ ብለ ሳምባዲ ምንም የማያውቀውን አምጥተክ በላይ አለቃ አድርገክ በቃ ጎሄድ የምትለው ከሆነ በኋላ ሀገርም ዋጋ ትከፍላለች ሁላችንም ዋጋ እንከፍላለን ይሄ በነገራችን ላይ እነዚህ ነገሮች ከደርግ ጀምሮ የመጡ ችግሮች ይመስሉኛል ደርግ ምናልባት ደርግ ሲቋቋም ከሻለቃ በታች ያሉ ነበሩ አይደለ ጊዜ መጡ እና ከሻለቃ በታይና ምናምን የመጡት ኮረኔሎቹን እንጀረናሎችን ሁሉ መሯቸው እና ነገሮች ሁሉ ተመላሽ እዛ ጋር በቃ ይቻላል እንደ ሻለቃ ኮ ጀረናሉን መምራት ቻለ ብሎ ከተባለ ያሴሰ ፕሮብም ይሆናል እና አሁን ያኔ መሰለኝ እንግዲህ እነሱም ከዳ ሲልኳቸው ምናልባት የዚህ የደርግ መቶ ዘጠኝ አባላቶች አሉ። ከየጦሩ ውስጥ ታች ያሉትን እንዶ የፈለጋቸውን ያርጓቸው ሄዱና ተብሎ መሰለኝ እና መጥተው ከነሱ ጀምሮ የነበረ አመራር ሲስተም ጥሩ አልነበረም ምን ሆነ እኔ ከፈቀድኩት እናንት ኔን ኔን የሚደግፍ ከሆነ ምንም ይሁንም እየተባለ መጣ እና ዋጋዎች ብዙ ዋጋዎች ተከፈሉ ደግሞ ብቁ ሰዎች ጥሩ ሰዎች በጣም ሃይ ፖዚሽን ላይ ያሉ ሰዎች በጣም ብቁ ሰዎች ካልሆኑ ሁላችንም ምንም እኔና እናንተን ብንለፋ የፈለገው የሀገር ኢኮኖሚስት ቢለፋ ዘንድ ዘዴ እንትን ነው የምንሆነው ዋጋም ነው የምንከፍለው ያው ሀይሌ በብዙ ነገር ስኬታ ማነ እና አንዳንድ ሰዎች ያው በጣም ፐርፌክት ሊመስላቸው ይችላል እና ቀድሞ ረ ያነሳቸው ቻለንጆች አሉ ቢዝነስ ላይ ግን ምን ያክል ስፌይል ያደረጉ አጋጣሚዎች ቢዝነሶች እንቅስቃሴዎች አሉ እኔ በሁሉ በብዙ መንገዶች ሰክሰስፉል አልሆንኩም እንዲሁም ብዙ ፌለሪቲዎች አሉ አሁን እንደዚህ አንተ የምታየው ያደጉትን እንጂ የወደቁትን አላያቸውም ጉብዞ እነሱ ያው ጫካ ውስጥ የሞቱትን ዛፎች አይደለም ያው የምታያቸው ሁልጊዜ የበቀሉትን ዛፎች ነው ያሉትን ዛፎች ብዙ ዛፎች ወድቀዋል እንደኔም ደግሞ ብዙ ፌለሪቲዎች አሉ ከሩጫ በጀምርልክ ብዙ የተሸነፍኳቸው ብዙ ፌል ያረኳቸው ብዙ መከራ የበላሁባቸዋል በቢዝነስም እንደዚህ ነው ብዙ የከሰርኩባቸው በጣም አዋጣኛል ብዬ ገብቼ በቃ በራሴም ስህተት ኦፍኮርስ ሞስት ኦፍ ደም በራስ ስህተት በኋላ አካሌ እንደዚህ የሆኑ ነው እንደዚህ አድርገው እግዚአብሔር ይላቸው ምናምን አንዳንድ ጊዜ እንደዚህ ብሮክራሲ እንደዚህ የሆኑ እንትኑ ና በቃ ብሮክራሲውን አውቀ መግባትን ምንም ለታደረግ አትችልም አንዳንድ ጊዜ እዛ ሰሙር ያለ እንትን እንደዚህ አለ ከተባለ ወይ በቃ እሱ ችግር መኖሩን ካወቅ አለመገባት ኦፍኮርስ ብዙ ጠልፎ ጣዎች በቢዝነስ ውስጥ አሉ ብዙ በተለይ በተለይ ምንድን ነው መሰለክ በጣም በጣም አንዳንድ ነገሮች ላይ ብዙ ከፌለሪቲዎች ኖ ሳምባዲ ምንም እዚህ እንትን በልማትለው የብዙ ሰዎች እንትኖችን ይዞብን ይወደቃል ማለት የብዙ ሰዎችን እንጀራ አንዳንድ ጊዜ ቀበሌ ሊቀመንበር ሊሆን ይችላል በቃ ስለሚችል ምክንያቱም መንግስት የሚባል አካል ትልቅ እንከላል እሱን መከታ አድርጎ አንተን ድራሽን ሊያጠፋ ይችላል በዛ ጊዜ ምንም ፍትህ ተከራክረ ካገኘ በኋላ ከአመት ከሁለት ከሶስት አመት በኋላ እንትኗን ነፃ እንትንህን ፍትህን አገኘ ሄድ ከተመለሰ ስል ቢዝነሱ ሞቶ አልቋል ምንም ልታደረግ አትችልም አንዳንድ ጊዜ በዚህ እንትኖች እንትን ቢሆን ሰፓሬት ቢያደርጉ መንግስት እኔ ቅድም እንደጠየከኝ ብዙ ፌለሪቲዎችን እንዴ ኦቨርናይት ሁለት ሆቴል እኳ ቃጥለናል ያው ቃጥለናል ነው የምለው እንግዲህ ምክንያቱም የሁላችንም የድምር ውጤት ነው ወጣቶቻችንን ያስተማርንበት የነገርንበት ይሄ ቅድም ለመናገር እንደፈለግኩት ይሄ ሆቴል እኮ እዚህ ቢቀመጥ የእሱ አይደለም ምሳሌ ያህል በደርግ ጊዜ ብዙ ንብረቶች ተወረሱ አይደለም ባለቤቶቹ ሞቱ ወይም አለፉ ይሄዱ ግን ብዙ ብዙ የከሌንፃ የከሌንፃ እየተባለ እስታሁን ድረስ እንጠቀምባቸዋለን። እንደዚህ አይነት ትውልድ ውስጥ መቅረጽ አልቻሉ ይህንን ወደዚህ ስንመጣ የሁላችን ምስራይክ ነው ምናልባት አንዱ በትልቁ ሊወስድ ይችላል መንግስት እንደ ብዙ ነገር ሊወስድ ይችላል ዞሮ ዞሮ አሁንም ደጋግም የምነግረው ፖለቲካው ኢኮኖሚውን የሚመራ ከሆነ አሁንም ወደፊትም ዋጋ እንከፍላለን ህዝብም እንደ ህዝብ ዝም ብሎ ብቻ እንትኑ ተመቸኝ እንግዲህ ይሄ ሚዲያው አራተኛ መንግስት ነው የሚባለው አራተኛ መንግስቱን ብቻ እየተከተልክ በቃ እሱ አለኝ እያለ ከየትም ከየትም ይለቅልሃል በቃ ያ ሰፊ ህዝብ ይከተላል የራሱን ነው ሰብሮ ይገባል የሚበላበት ይሄ እንዳይሆን እንግዲህ ብዙ ስራዎችን መስራት አለብን ብዙ ብዙ ፌለሪቲዎች አስተናግደናል በጣም በርካታ እንዲህን ዛሬ ኮ አሁን እንደዚህ ብዙ ልለፍልፍ እንጂ ቀላል ንብረት አይደለም የወደመብን ሸሸመኔ ና ዝዋይ ላይ በጣም ቀላል ንብረት አይደለም ብዙ ንብረት ነው የወደመ በጣም ያሳያስናል እንደኛ እንደ ባለቤት ልትለው ትችላለ ግን የሀገር ሀብት ናቸው እንደው አሁን ምናልባት ሄዳችሁ እንደ አንዳንድ ጊዜ ጊዜ ገጥማችሁ ብታወት እዛ እንደዚህ ተከምሮ መሽነሪው ምናምኑ ሰው ቤቱ ተቃጠል ምንድነ ቤት ይሰራል ይላል እኔ ምን ቤቱ ለእኔ የተቀላል ነው አሁን አርገን እየሰራ ነው ነው ቤቱ ግን ውስጡ ያሉትን ለማሟላት የአገሪቷን ዶላር የአገሪቷን አንጡር ሀብት የአገሪቱን ህዝብ ይሄንን እንትን ኢንፍሌሽን ፈጥሬ ነው የማወጣቸው ምክንያቱም ቢቀመጥ ለሌዛ የሚሆነው ነበር ኤንድ ኦፍ እኔ ልሻማው ይሄዳሉ ምክንያቱም ሰሃኑንም ምኑንም እኔ ተሻምቼ ገዛ አለው በአምስት መቶ ሶስት መቶ ሲገዛ የነበረው ሁሉም በቤቱ ሳህን ብርጭቆ ይፈልጋል አይደል እኔ ብርጭቆ ስለተቃጠለ ሳኔ ስለተቃጠለ ማሽኔ እንግዲህ ማሽን አልፈልግም ሊል ይችላል አንድ ሰው ግን እነዚህ ጥቃቅን ነገሮች ሰው የሚጠቀምባቸው ለታዊ መስኪያ ሾከ ምናምን አለ አይደል እኔ ልገዛ ብዙ ስለሚሄድ እሱ እኔ ደግሞ ገበያ ላይ ጥርግ አርጌ ይወስዳሉ ምክንያቱም በሺ ነው የምፈልገው ያ አንድ አንደኛው የሆነ ሰው ሲሄድ ገበያ ላይ መቶ ብር ነበር አሁን ሁለት መቶ ሆነ ይሉታል መጨረሻ ምን ሆነ ራሱን አቃጠለ ማለት ነው እንደዚህ አይነት ኳልኩሌሽን አሁን ኢንፍሌሽን ኖ ሰማይ እየደረሰበት ሰዓት ነው ኢንፍሌሽን የደረሰበት ሰዓት አንዳንድ ጊዜ እዚህ ሰምዌር ፕሮብሌም ተፈጠረ ማለት እንግዲህ አሁን ትልቁ የሎጂስቲክ የጸጥታ ጉዳይ የጸጥታ ጉዳይ ችግር ስላለም የምግብ ዋጋ የምን ዋጋ ሰማይ ወጣ ማላይ ነው ወጣው ሁላችን ላይ በእኔም በአንተም በዛም ሁሉም ሁሉም ይበላል ሲበላ ግን ጤፍ ቢወደድ እኔ ላይ ብቻ አይደለም ሽንኩርት ቢወደድ ሁሉም ሽንኩርት በይ ነው ሁሉም ጤፍ በይ ነው ማንም ምን ብሎ ሮቦት ብቻ ካለ ሮቦት ላይፈልግ ይችላል ስለዚህ ብቻ ዞሮ እኔ ሳጠቃልልላችሁ ሰክሰስፉል ስቶሪ ብቻ ሳይሆን ብዙ ፌል ያደረግኩባቸው በጣም በርካታ የወጣ ወረድኩባቸው የከሰርኩባቸው ብዙ ሚሊዮኖች ያጣሁባቸዋል ብዙ ነገር ውስጥ ለመግባት ሞክረል ማዕድን ውስጥ ገብቻል ስቲል ስቲል ኤክስፕሎሬሽን ስል መቼ ነው የወርቅ የሚወጣው ይሉኛል አይ የአልማዝ ዋጋ እያወጣው ነው አስራ አመት ብት እያልክ ነበረቀ የአልማዝ ዋጋ እያወጣ ወርቀ እየፈለግን እንግዲህ መጀ እንደሆነ ስሁን ወርቅ አላገኘም መፍም አንድ ትግራምም ወርቅ እኛ ማሳ ላይ አንድ ሁለቴ እንደዚህ እንትን የደለል አጥበና መጣንና አሉኝ እንደዚህ አሳዩኝና ና ታምራለ ስንት ነው ሀሁለት ነች ሀሁለት ከአራት ረ ከዛም በላይ ነው ዋው ሰፍ ብለን ገባል ታስፋኩ ነው አሁን አሁንም እኮ ስቲል ምንድነው ኤክስፕሎር ምልመራ ላይ እንዴት ነው ይሄ ነገር ከምን ብቻ አንፃር አንተ ስንፍና ምናምን ስንፍና እኔም እኮ ኦኬ አንዱ የእኔ እንትን ሊሆን ይችላል ግን ምቹ ሁኔታዎች እን ቢመቸኝ እኮ ዛሬ ማን ነው ዛሬ ገብቼ በማግስቱ ወርቅ ዞ መምጣት የሁሉም ፍላጎት ነው ማንም ለአመታት አሁን እኔ ግብርና በጣም የምመኘው ነገር አሁን ወደፊት ግብርና እኔ ያደግኩበት ከስንዴ ከምናምን ጋር እናስ ስንዴ ለማምረት እንዲ ማሳ ቢኖረኝ እያልኩ ደግሞ በዚሁ ላይ የምፈራው ነገር አለ አንዳንዴ አንተ ማሳ ገብተክ አይ ከላይ ማሳ ተቃጠለ ከተባለ ማኑ ዴ የአንተ ምን ጋር ያለህ የማይቃጠልበት ትላለክ እና አንዳንድ ነገሮች በቃ ወኪን በወኔ ትነሳለክ በወኔ ትነሳና የሆነ የሆነ ትሄድና የሞከርኳቸዋሉ እንግዲህ ክፌል ካደረግኳቸው በጣም ብዙ ሄድኩባቸዋሉ በዚህ በእንትን ጉዳይ በጣም በርካታ አ አዎ ግን የሆነ ሄድሄድና የሆነ በታ ድው ያደርጋል በቃ እሱን አታውትም አታዩትም የትየቱን ብዬ በላቸው የወደፊት ቢዝነስ ምን ይመስላል ምንድ ወቅደ ከዚህ በኋላ ስ የተወሰነ እሱን ብታነስ እኔ እንግዲህ ይሄ ይህንን ሰራለው ብቻ ሳይሆን እንደ ሌሎች አለም ቅድም እንደነገርኩ ሌሎች አለም እግዚአብሔር እርቶን እንደው ተሻጋሪ ቢሆኑ ደስ ይለኛል እያደጉ እያደጉ ማለት እያደጉ ማለት እንደ ሆቴልና ቱሪዝም እንግዲህ በሆቴሉ ላይ ቢስፋፋልን ምኞቴ ነው ፍላጎቴ ነው እያስተማርክ የሚቀጥለው እንደ ሁለትም ሶስትም አራትም ጄኔሬሽን እንዲ እንዲሄድ ያው ስቶክ ላይ ማስገባት ሀሳብ አለ ካምፓኒ ኦፍኮርስ አሁን አንዱ እንግዲህ ክጥሩ ነገ ኢትዮጵያ ውስጥ ይመጣል የተባለው ስቶክ ማርኬት ነው እሷ ጥሩ ነገር ትሆና በዛ ጊዜ ትልልቅ ማድረግ ይቻላል ስቶክ ማርኬት አንደኛ ሪስፖንሲቢሊቲን ወይንም ደግሞ ሀላፊነትን ሞር ሼር ማድረግ ለሌለው ከዛ የፓብሊክ ኢንተርፕራይዝ ይሆናል ወይንም ደግሞ የንትን ይሆናል የዛ ጊዜ አሪፍ ይሆናል የማድረግ ሀሳብ አለ የመጀመሪያው ሰው ነኝ እንግዲህ ሲመጣ የመጀመሪያው ሰው ሆናለሁ ብዬ የምፈልገው እሱ ነው ይህንን ይዘን ምክንያቱም ሁሌ አቅም አለ ዛሬ አሁን ጉልበት አለ ብለ እኔ አንዳንዴ ከአዲስ አበባ ተነስቼ በዘጠኝ ሰዓት ተነስቼ አርባ ምንጭ ላይ ከጠዋቱ አንድ ሰዓት ከሩገድ ደርሻሉ አስቡት አምስት መቶ ኪሎ ሜትር ነድቼ ዘጠኝ ሰዓት ከላሊ ተነስተክ ከዛም ተመልሼ ማታ ቤት ይገባል ስራይን ሰርች ራስ እየነዳ ራስ እየነዳው ያ ጉልበት አሁን ወደፊት አሁን አለ እንኳን ወደፊት አይደለ አሁን የለም አሁን ማደር ጀመርኩ አሁን ድሬ ሰርቼ መጣል ነገ ደግሞ ምናልባት ው ለሶስት ቀልትተኛ ትችላለ ምክንያቱም አቅም ታዲያ ለዚህ መድኒቱ አሁን ኢትዮጵያ ውስጥ እንግዲህ ስቶክ ማርኬት ሲጀመርልን ብዙ ነገሮችን የወደፊት ኢትዮጵያ ውስጥ የወደፊት ትልልቅ ማ ካምፓኒዎች መፍጠር ይቻላል የሚል ግምታል እንደ ነበር እኮ ኢትዮጵያ ውስጥ እኮ አንዳንድ ካምፓኒዎች እኮ ድሮ ስታብሊሽድ የሆኑ ካምፓኒዎች ነበሩ በንጉስ ጊዜ ነበሩ አዎ እንደ ስቶክ ማርኬትም በተወሰነ መጠን ነበረ ግዛክት በንጉስም ጊዜ ነበሩ የሆነ ደረጃ ሌላ ፖሊሲ ማን እንትን ወጣና ሌላ ሌላትን ሌላ እንትን ሆነና እንትን አላቸው እንጂ አሁን ለምሳሌ ያህል የኢትዮጵያ አየር መንገድ ደግሞ ሰክሰስፉል ካምፓኒ ነው ስንት ሰማኒያ ምናምን አመቱ የሆነበት መንገድ ያየው እንደሆን አሁን ይሄ ኢትዮጵያዊ ከምፓኒ ነው መንግስት አምኖበት ከውጭ እንዲወዳደር አድርጎት ከሌሎቹ ጋር ተፎካክሮ እንዲያሸንፍ ፈቅዶለታል እንዲያሸንፍም አድርጎታል ሲስተም ተዘርግቶለታል ሌሎችንም ካምፓኒ በዛንትን ውስጥ መልቀቅ በዛንትን ውስጥ ቅድም ለናገር የፈለግኩትን መንገድ ሰፖርት እንዲያደርገ አሁን አየር መንገድ አይታችሁ እንደሆነ ከማንም አየር መንገድ ተፎካካሪ ብቻ አይደለም የተሻለ ሆኖ ወጥቷል አንደኛ የረጅም ጊዜ ነው አይታችሁት እንደሆነ ሰማንያ ምናምን ዓመት ቀላል እንትን አይደለም ቀላል ቅብብሎሽ አይደለም መሬት ነክሷል መሬት ይዟል አንዳንድ ድርጅቶች ኢትዮጵያ ውስጥ እንትኑ ይበታል እኛ ይሄ ምንድን ነው በአቋራጭ ምናምን ሾርት እንትኑ ሾርት ካት አስቸጋሪ ነው ለምን መሰላችሁ ይህቺ አቋራጭ የምትባለው ችግሯ የሚያገኘውን ሰው አይደለም የሚገለው ሌላው ዲሞራላይዝ ይሆናል አንዳንድ ጊዜ የሆነ መሬት ላይ በመቶ ሚሊዮኖች የሚቆጠር ኦቨርናይት ፖፊት ጌን ካደረክበት ሌላው ለምንድን ነው እንትን የሚለው አሁን የኮራፕሽን እኮ ትልቅ አሁን በኢትዮጵያ ውስጥ ስለ ኮራፕሽን ብዙ ጊዜ ይወራል የኮራፕሽን እኮ ትልቁ ፕሮብሌሙ ገንደቡን ትን ማለቱ ሳይሆን በዛ ሴክተር ያሉ ብዙዎችን ይገላል በአንድ ትምህርት ቤት ውስጥ ለምሳሌ አንድ አራት ሺህ ተማሪዎች ተመረቁ እንበል በዩኒቨርሲቲ ደረጃ እና ከአራት ሺህ ተማሪዎች አንዱ ተማሪ በሆነ ብቻ አጋጣሚ የሆነ ሚሊዮን አግኝቷል እንበል እንግዲህ ኮራፕሽን በለው ከዳ ያ ዘ 3999 ተማሪ የሚያው ያን ልጅ ነው ምን ዋጋ አለው ይሄ እስራኤል 3999 ተማሪ ምን ታረጋው ዲሞራላይዝ ይሆናል ለፍቶ ጥሮ ግሮ ማንተን ማለት ገና ሲገባ መስሪያ ቤት ውስጥ ሲገባ ድርጅት ውስጥ ሲገባ እየረገመ ነው የሚገባ ምን ይኒ ኑሮ የኔ ህይወት ነው እኔ ከኛ ኮት ቤት የተመረቀ ነው እኮ ኢየሱስ ዛሬ ቤት ይነዳል ይላል አያችሁ ይሄ ነገር ብዙ ነገሮች እንዲው እንዲስተካከሉ ብና ማድረግ መቻል ካልተቻለ ከባት ነው አንድ አንድ ጊዜ አንድ አንድ ካምፓኒዎች በጣም ወጥቶ ወርደው ወርደው ምናምን ብለው ይህትን በቃ ሚኒማል ማርጂን ይኖራቸዋል አንዳንዱ ደግሞ ይኖ በአመቱ በጣም ምን አይነት ስፕሪንት እንደ የአሜሪካ አክሮባቲስም ቻይና አክሮባቲስቱ ታይሆን እነዚህ እነዚህ ነገሮች አንደኛ አሁንም ከፖሊሲ ጋር ብናያይዘው ሁለተኛ ሪሊ ምንድናቸው የሚፈቀዱ ማይፈቀዱ ወይንም ደግሞ እድል ብቻ እድልን እድል ጥሩ ነው ሎቶሪም እኮ አንዱ የሚያስፈነጥር እድል ነው ግን ሞር እኛ እንትን ማለት ያለብን ኦፍኮርስ አንድ ዛፍ አሁን ቡና ቡና አለ አይደለ ቡና ከተፈቀደለት ዓመት ይሰጣል ከምትለው ዓመት ቀድሞ ከደረሰ ወይንም የተለያየ እንትኖች ተጠቅመሃል ኦር ደግሞ ያደገበት መንገድ በጣም የሆነ መንገድ ነው ማለት ነው ምናልባት ገብቷችኋል እና ይህም ቢዝነስም እንደዚህ ብናየው ብቻ ዞሮ ዞሮ እኔ አሁን እንዲ ስናገር ኢኮኖሚ ተንታኝ አይደለሁም አሁን ማወራቸው ነገሮች ሁሉ እኔ ከማያቸው ከሚገጥሙ ከምገነዘባቸው ነገሮች እኔ ላይፍ አስተምሮኛል ቢዝነስ አሁን የምሰራው ነገር ሳያስተምረኛ አይቀርም እሱ ደግሞ ትክክለኛ ትምህርት ነው ትክክእን አሁን አንድ ሰው ኢኮኖሚስት ለ ፔቹን ለመስራት ስድስት ዓመት ይፈጃል ነው እ እኔ እኮ አትሌቲክስም ነግር ያሉ ቢዝነስ ነው ብያለሁ ታዲያ አምስት ላአምስት ዓመት ልምዳለ ግን እንደም ይህንን ስታነሳ እንዴት ሩጫና ብዝነስ እንዴት ይገናኛሉ ያ ለአንተስ እንዴት ረዳ ዲሲፕሊኑ ሊሆን ይችላል ኮምፒቲሽኑ ሊሆን ይችላል አይ ሁለቱም ተመሳሳይነት አላቸው ለምን መሰለክ ሁለቱም አንደኛ እውጣ ነው ሁለቱም አሸንፍ ነው ሁለቱም አትርፍ ነው ሁለቱም በቃ ማሸነፍን አንደኛ መሆንን ሰክሰስፉል መሆንን ምናምን ጠይቃሉ ያው የራሳቸው ወደ ዲሲፕሊን አላቸው ግን ሁለቱም ዲሲፕሊን ይጠይቃሉ ሁለቱም ኮሚትመንት ይጠይቃሉ ሁለቱም ሀርድ ወርክ ይጠይቃሉ ማንኛውም ስራ ኦፍኮርስ እነዚህን ሶስት ነገሮች ኮሚትመንት ወይም ደግሞ ጎል ይኖርሃል ዲሲፕሊን ይኖርሃል ከዛ ጠንክሮ መስራት ሀርድ ወርክ ይኖርሃል በእኛም በሩጫም ሄዝም ተመሳሳይነት አለው። አሁን በኛ ዲሲፕሊን ሲባል በሩጫ ያው ቢትዊን ላይፍ ንደዝ ነው ማለት በህይወትና በሞት መካከል ነው የምንሰራው ትሬኒንግ ቢዝነስም ምኮው አፈር ድሜ ነው የምትበላት ቅድም እኮ ስለ ደንብ ስለ ንትን አውርተናል አይድል አስቸጋሪ ብዙ በቢዝነስ በተለይ ብዙ ብዙ የሚያስቸግሩ ነገሮች ይገማል በሩጫ ምንደዛው ብዙ ነገሮች ኢንጅሪ እንትን ስትሆን ማለት እግር ሲታመማለ ከዛ በጣም በቃ አሸንፋለሁ ሪካርድ ይሰብራለሁ ያልከውን ደግሞ ሳሰብር ትቀራለክ ያቺ ቀን ቀን ላትሆን ትችላለ በቢዝነስም ደግሞ በቃ ይሄ ዘንድሮ በቃ በጣም ያተረፈኛል በጣም እየሰራው ነው ብለክ የሆነ ነገር ያዝበታል ተመሳሳይነታቸውን ለነግራችሁ ለፍተ ጥረ ግረ ማለት በጣም ሀይለኛ ትሬኒንግ ወተ ወርደክ ለሪከርድ እየተዘጋጀክ የዛ ለታ የሆነ ነገር ይመጣ በቢዝነሱም ወተ ወርደክ ጨርሰ ብር ልታገኙ ንትል የሆነ ነገር ይመጣበታ ተመሳሳይነታቸው የሆነ ነገር በቃ ልክ ወደ ገንዘብ ወደ ንትል ልትቀይረው ስትል ይሄ ነው እንግዲህ ምንም እኔ እንትኑ ትንሽ እንትናቸው ተለያየብኝ እንጂ ተመሳሳይ ነገር ነው ብዚ ቢዝነስ ላይ እያየሁ ያለሁት ያው ተመሳሳይነታቸው እንደዚህ ነው ለማለት ለማስረዳት የተወሰነ አሁን የምናየው ስለ ማኔጅመንት ነው አጠቃላይ ድርጅ ቢዝነስ ላይ ሳምሃው እስካሁን ካክተነዋል ቤተሰብ ቢዝነስ ውስጥ ኢንጌጅ ማድረግ ምን ይመስላል ልጆችህም ሌሎችም ካሉ ማለት ነው ቤተሰብ እንትን ውስጥ ቢዝነስ ውስጥ ንጌጅ ማድረጋቸው ማጥፎ አይደለም ይኖሩ ግን ብቃት ሊኖራቸው ይገባል ልጅ ስለሆነች ሚስት ስለሆነች ባል ስለሆነ በነገራችን ላይ እኔ በእኔ ስራ ውስጥ ባለቤቴ ከእኔም በተሻለ ትመራለች እንዲያውም እኔ ብዙን ላይላውን ነው እሷ ዲፕሊ ነው አሁን ወረቀት እንኳን ስታይ አንዳንድ በጣም ሰልች የሆነ ወደሷን ገፋላት በጣም እንትን ብላ ለቅማ ያው ትንሽ ትምህርቱን እሷ ገፍታለች ከኔ እኔ ያው አስራ ላይ በቃ ፖዝ አድርጌ ነው ለነገሩ እንኳንም ውጤቱ አልመጣልኝ አል አትሮጥም ነበር ገባና እዛ ዩኒቨርሲቲ ነበርኩኝ ወይ ኮሌጅ ብቻ ዞሮ ዞሮ ምንድን ነው ወደ ልጆችም ሄድ አሁን ልጆቼ ጥሩ ትምህርት ተምረዋል ማለት አስተምረናል ማለት በውጭም በሀገር ውስጥም ምንም ሊማሩ እንግዲህ ከአሁን ደግሞ የሚጠይቀው ነገር አይታችሁ እንደሆነ ትንሽ እኔ አሁን በባህላዊ በተለምዶ በተለምዶ እየመራ ነው ዚህ መተላል አሁን ደግሞ ትንሽ እንትን ቀመስ መሆን አለበት ቴክኖሎጂ ምኑንም ለዚህ ደግሞ ኦፍኮርስ አለም ላይ ብዙ ቢዝነሶች ቅብብል ፈርስት ጀኔሬሽን ሰንድ ጄኔሬሽን ሰርድ ጀኔሬሽን እያለ ይሄዳል ያው አዜንዶ ዘዴ እነዚህ ሰዎች የሚጠቅሙት ማኑ እነዚህ ቤተሰቦች የሚጠቅሙት ስቲል ማለት ን ማለት ስሙን ይዘው ክፕ ለማድረግ በአብዛኛው ግን ወደ ስቶክ ማርኬት ወደንትን የምንገባ ከሆነ ደግሞ ሌላ ባህር ይኖረዋል ስቲል እንትናቸው ይቀመጥና ስማቸው ይቀመጥና እኔ አሁን አለም ላይ እነ ሲመንስን አይተ መቶ ምናምን ዓመት መቶ ሰባ አምስት ዓመት ምናምን የቆየ ካምፓኒ ነው እነ ፊሊፕስ ትልቅ ዓመት ቅድም እንደነገር እንደነ ፎርድ ምናምን አይነት እኛም እንደዚህ እንዲኖረ ልጆች ኢንቮልቭ እንዲያደርጉ ደግሞ ኢንቮልቭ ሲያደርጉ ደግሞ ከትንንሽ ጀምሮ መማር መቻል አለባቸው አሁን የኔም ልጆች እንደዚህ ትንንሽ እንዲሰሩ እያደረኩ ነው ማለት ተስር ማወቅ አለባቸው ዝም ብሎ ተንጠላጥሎ ማየሆን ነገር ላይ እንትን ከሆን እታች ያለው ማን ይሰራላቸዋል ቤተሰብ ንበል መሆን መጥፎ አይደለም ግን ቤተሰብ ደግሞ ሁሉን ነገር ይፍለጥ ይቁረጥ ብለክ ማምጣት ደግሞ ከባድ ነው በጣም ደንጀረስም ነው እውቀት ካለው የስ በእውቀት ገብቶ መስራት እንዲችል ማድረግ ነው ምክንያቱም ሞር ኢፌክቲቭ ይሆናል ግን እንትን ልጅ ስለሆነ ንታና ልጅ ስለሆነ ባ እሷ ነገር ትንሽ ቲንክ ለብዙ የቢዝነስ ሰዎች ይሄ ትምህርት ይሆናል ብዬ ያስባሉ ብዙ ጊዜ በቃ ቤተሰብ ካስቀመጠ ወይ እኔ ወይ አጎቴ ወይ ባለቤቴ ናት ምትወስነ ሄድና ስራውም ሳይሰራ ሊቆይ ይችላል ወይ አለሙያም ሊሰራ ይችላል እና ለረጅም ጊዜ ሰርታል ከባለቤት አለም ጋር እና አንዳንድ ቢዝነሶች ስቲል አሉ ሰዎች አብረው የሚሰሩ እና ምን ትመክራለ ሰዎች ከባለቤታቸው ጋር የሚሰሩ ከሆነ መቼስ ኢትዮጵያ ውስጥ ምን ችግር አለ መሳሌ ያው ባህሎች አንዳንድ ጊዜ ትንሽ እንትኖች ስለሆንን ለሚስቶች የምንሰጠው ቦታ በጣም እንትን ነው ሚስቶችም ደግሞ ከመጡ የመጀመሪያ ተግባራቸው ፊዘቦስ መቦስ ወልሶ ይላል ወደ ቢሮ ሲመጡ ሲጀመር ቅርታ እርግልኝና አንዳንድ ጊዜ ቢዝነስ የሚሰሩ ሰዎች እሱና እሱ ብቻ ይዞት ለሚስቱም ለልጆቹም ሳያሳይ በኋላ እሱ ሲያልፍ ሁሉም ያልፋል ይሞታል ልጆቹም አልተማሩበትም ነምንል እንግዲህ ሁለት ነገር ላይ መሰራት አለበት አንደኛ ባህሎች ሚስቶቻቸውን ወይም ደግሞ ልጆቻቸውን ወደ ስራ ሲያመጡ የሚያመጡበት መንገድ ሁለተኛው በጣም ኢምፖርታንት ነው እነዚህም የሚመጡ ልጆች ሆነ ሚስቶች ሲመጡ የመጀመሪያ ተግባራቸው እኔ አመኖጀስ ተሳኖፍ ዲስ እንትን ካምፓኒ ባለቤት ዋይፍ ኦፍ ምናምን እንዴ እኔ ልጅት እንደዛይ ነገር መሆንም የለበትም ሲጀመር ሲመጡና ሲሰሩ እኔ በቃ ተማሪ ነኝ አስተምሩኝ የመጀመሪያ ተግባራቸው ከዛ መስሪያ ቤት ውስጥ ካሉ ስር ሆኖ መማር አለ ምን ይሆናል መሰለክ ዘራፍ ከንትን ይጀምራል መኪና ከማስቆም መኪና ከማስቆም መኪና ከማስቆም እንዴ እኛውን ሁሉ ጊዜ እንዴ እናንተ ላለው እኔንም ጭምር ካስተመሬት መሬት እኛ ተንደርድረን እዚህ ላይ እንትኑ ኦኬ ባለቤት ስለሆኑ አምጠረ አፈርበዚህ ጋር ነው አይደለም ፍተሻ አብራችሁ ፈትሹ መኪናም ሲቆም መጀመሪያ እንዴ ካስተመሩ ቆኑ ብርዞ የሚመጣ ለካስተመሩ ጥሩ ቦታ እኔ አንዳንድ ጊዜ ምንድነው መሰለ የባለቤቶች መኪና የምታቀው ልክ በር ላይ ሲቆሙ ነው ያው ይሄ መችስ ብዙ ጊዜ በውስጣችን ትናላል እዛ ጋ ቁማ አይባልም አንድ ባለቤት ጥበቃውም የመጀመሪያ ይሄ ከላይ ቦታ ነው ዝጋ ይላል አድርጉት አይደለም ግን መሆን ያለበት ፕራሪቲ ፎር ከስተማሰ ምክንያቱም ብሩን ዘው የሚመጡት እነሱ ናቸው በስራም ቦታ አሁን ስትም ስትመጣ ልጆችን ቢመጡ የመጀመሪያ ወደ መስሪያ ቤት ሲገቡ እታች ነው ዝቅ ብለውን መሰራት ያለበት መማር ነው ያለባቸው ከንትን መውጣት የለባቸውም እንደው ዘራፍ እኔ ልጅት እኔ ዘራፍ ይላል ወይም ባልም ከሆነ ሚስቴን ንት እንደምናገባ አንተን የምትቆጣጠረኛ አይነት ነገር የለም እንዴ ብዙ ነገሮች ያበላሻል ብዙ ነገሮች እኛ ጋር እንዲህ አይነት ሲጀምር እንዲህ አይነት ነገር የለም ቅድም እንደነገርኳችሁ ባለቤት ያለምም እሷ ከመጀመሪያ ከእኔም እኔ እንደውም እኔ ሩጫ ላይ ያለው እሷ ነበረች ቢሮ በብዛት የምትለው ልጆቹም አሁን ሲመጡ የመጀመሪያ አሁን የእኛ ልጆች የሚመሩ ናቸው እንጂ የሚመሩ አይደሉም አሁን ብዙዎቹን ነገሮች ይከተላሉ ያያሉ ምን ይላሉ ይሄ ግድ አንደኛ መሆኑም ስላለበት ነው እኔ አሁንም ልመልሳችሁና እኔ ሆላንዶችን በጣም አድርጌ ብዙ ጊዜ ሆላንዶች ግማሽ ድሮ ድሮ ለረጅም አመታት ስድስት ወር ሆላንድ ስድስት ወር ኢትዮጵያ በሉት አንዳንድ ጊዜ ኳልኩሌ አደርገው ማለት የምቆየው እና እዛ እህት ነው ወንድም ነው አክስት ነው አጎት ሚስት ነች ባል ምናምን አይደለም ስራውም ማን ይሰራዋል ስራውም ማን ከውነዋል ይሄ ከንትን መውጣት አለብን አሁን ይህንን በምናገር ጊዜ እንግዲህ ብዙ ሰዎች የሚናደዱም ሊኖር ይችላሉ አየ ደግሞ ሳውቁት ብዙ ነገር ያጠፋሉ ከምን ከልህና ከንዴት እንዴት ንንድ በሚል ብዙ ድርጅቶች ይበላሻሉ ሚስቶችም ስራውን በደንብ ካወቁት አሁን ኒ ቶኪንግ ነው በሙሉ ካምፓኒ ነው የመጀመሪያ ሲመጡ በቃ ስራ መስራት አለባት ስለዚህ እኮ ነው ባሎችም አ ወደ መስሪያ ቤት እንዳትሄድ ያደርጋታል ወይም ወደዛ ካምፓኒ እንዳትሄድ ወረ ለምን በደንብ ካወቀች እሷም ገና ሚስትም ገና በገባች ለታ ከጥበቃዎቹ ነው መጀመሪያ አለባት ለማወቅ መጣጣር አብሮ ለመስራት ዝቅ ለማለት ከዛ ወደ ጽዳቱ እያልክ እያልክ ሂሳብ ክፍሉ ኤችአር አስተዳደሩ እስከ ማናጀሩ እስከ ምንም ሁሉን ነገር ካወቅ በኋላ ቴኮቨር ማድረግም ትችላለህ ፕላስ ደግሞ አትሳሳትም ፕላስ ደግሞ ሌላው ምንድን ነው ባለ የእንትኑ እንትን ከሆነ ትረዳዋለች ድካሙን ቤት ውስጥ ምን እንደደከመው ምን ያህል ደግሞት እንደዋለ ይረዳታል ማነው ትረደዋለች ይሄ እንግዲህ በሌሎቹም ቢለመድ ጥሩ ነው እኛ ጋር እንትናችን ምንድነው መሰለክ ያው ያደግንበት መንገድ ነው እኔ አገር ቤት ሆኜ አባቴ እናቴን ብሩ ግብርና ላይ ብዙ ሲያሳትፋታ ላይ አንድ ጊዜ ካልሆነ በስተቀር ወይም ደግሞ በጣም ትን የሆነ ቦታ ላይ ተሳትፎ ያውዛው ኪችን ውስጥ ነው ወይ እንትን ውስጥ ያ እንግዲህ እንትን አላደረግም ባህላችንም አላዳበር ነው ያንን ማዳበሩ በጣም ቆንጆ ነው ግን ስናዳበረው ደግሞ ሁላችንም ከንትን መውጣት አለበት ምንድነው ኢንፈራሪቲ ኮምፕሌክስ ልበነው ምንድነው የሚሉት ፈረንጆች እሱ ከባድ ነገር ነው ከባድ ነገር ነው አሁን እንዲው አስበዋል እስቲ አሁን አንድ ጥሩ ልስጣቸው አንድ ሚስት አሁን አንድ ካምፓኒ የሚመራ ባል አለ ወይም ደግሞ አንድ ፋብሪካ ያላቸው እስቲ ላካትና የመጀመሪያ ቀን ፋብሪካ ሄዳ አክሽኗ ምን ይሆናል ለምሳሌ ያል ለአቋት ይችላሉ ሚስትን እዛ ያሉ ከዘበኛው ጀምሮ ያው ወይ ጻቃቁሚ ምናምን ሊል ይችላል ልክ እንደተራሰው ኢሚዲየትሊ የሚሰማቸውን ልጠይቃቸው ነው በዚህ የምፈልገው ኢሚዲየትሊ ምን ያህል እንደሚሉ አንተ አታቀኝ ምና ይጀመራል ከዛ ያው ሶስተኛ ዓለም ጦርነት ይነሳል ያን ይሆን በተቻለ መጠን ከዛ ወጥተን ኢሚዲየትሊ በቃ ሬድ ሆነ ምን ምን ኮርስ እኔ ልጅ መጀመሪያ እንግዲህ አትላንታ ኤመሪ ትልቅ ትምህርት ቤት ነው ተምራ ያመጣች መጀመሪያ ጊዜ እንደመጣች አሁን አንቺ ዲ መጀመሪያ ጥበቃዎች ተቀለሽ አይደለ ዛ እሱ ጋር ምን ማለት ነው በቃ እንዴት ነው ምጠበቀው ብለሽ ይ ከዛ ጥዳቶች ጋር ምንድን ምንድነው መታስተምር ገድ ችግር የለም ምን ጎዳሽም አንድ ቀን ሁለት ቀን ከዛ ሳለ ከዛ ደግሞ እንትን እዚ ጭቃ ምናምን አንዳንድ ጊዜ ዣ ትገባሉ ምንድነው ዛሬ በቃ ግድ የለም አንድ ቀን ሁለት ቀን እንትን ሲደጋገም በኢንተረስት መሄድ ጀመረች ዛሬ ምን ተሰራ ምናምን ተሰራ በፊት መጀመሪያ ቦሪንግ ነበር እንዴት እዚህ ውስጥ ያመጣኛል ምን አይነት ትምህርት ነው እንዲ ምን አይነት ያው እንደመጡ እንግዲህ አሪፍ ወንበር ላይ ለመቀመጥ ፈለግና እሱ አይሆንም ለማለት ነው እንደው ብቻ በዚህ ያኛው መንገድ ብንሞክረው ለማለት እኔ አሁን እንደዚህ ዝቅ ብለን በሚሰራ መንገድ ከሞከር አው ምንድነው መሰል አሁን ካና አሁን እናንተ ጋር ብዙ አንዳንድ ጊዜ ቅድም አይታል እንደው ጆንያ ምናምን ውስጥ ነው አይም ሰው ፕራውድ ለመሰለ ክኒም ደስ ብሎኝ ነው ነው አሁን የሆነ ሰንባዴ ብታመጣው እንዴት እዚያ በኋላ ውስጥ ተከተኛለ ሊል ይችላል ግን እኚህ እናንተ ስለምናቃት ልፋትን ስለምናቃት የትጋ እንዳለች እንትኗ ተዛቶች ለኩልከን እንሄዳለን ስ ናይስ ፓርት ነው ፕሪሽት የማደርገው ፓርት ይሄ ዚህ ያመጣ ቢሮ አይደለም እዛ መጋዘን ወስጄ አዛዙር ነው ያመጣውበ ይሄ ፓርት አለ ያ ፓርት ንስ አሁን በእኔ ውስጥ ተ ያንን ስለምትወድ ስለማቅ ነው የዥርኩትእስከ መጋዘን ዞሮ ነው የመጣው በየጆን እያው ላይ እየተረማመ እዚህ ላይ ያለ ግን ቢያነሳ ጥሩ ነው ብዬ የማስበው ከኛ ቲም የተነሳ ጥያቄ ነው ያው ገጠር ላይ ያደገ ሰው ኑሮ ራሱ ያንን ሃርድሽፕ ያስተምረዋል እዚህም ሲሰራ ያንን የራሱ ኢፌክት አለው ከተማ ላይ በምቾት ያደገ ሰው ያንን ነገር ኤክስፔሪንስ እንዲያደርግ ያንን ነገር ቫሊዩ እንዲያደርግ ሃርድ ወርክን በፈተና ውስጥ ማለፍን ከታች መጀመርን እንዴት ነው ትሬን የምታደረገው እንዴት ነው የምታለማምደው ቅድም እንደነገርኩ ነው እኛንን በጣም ልጆቻችንን በመኪና ትምህርት ቤት እንወስዳቸዋለን በመኪና እንመልሳቸዋለን ጥሩ ምግብ እንትን ይልባልላቸዋል እኔ በታሪኬ ትምህርት ቤት ተማሪዎች ፃን ሆኖ ሲሄዱ የምሳቃቸው ምናምን ቦርሳ ሲሸከሙ ተሸክ ለምን ሸከማለሁ ተሸከም ነው ምለው ከም ለምን እሸከማለሁ እሱ ለሚበላው ይገርመኛል ወላጆች ተሸክሞ ይገባሉ ይህ መውደድ የመጥላት ጉዳይ አይደለም እዚ ሆድ ውስጥ ባላዊ ያለውን ከንዛ ከመለማመድ አለበት መሸከም ከቻለ በቃ ይህንን በኋላ ሱ ቁጭ ብሎ ሊበላ አይደለን እንዴት እኔ ከለክላለሁ አንዳንድ ጊዜ እንዲ እኳንተ ክፉ ነ ክትለ ባለቤት ብና አዎ ክፉ ነኝ ግን እንደዚህ ሽክም ልጆች አንዳንድ እንደዚህ ሁን እንደዚህ ሂጂ ዘበቃ እንትን ይ ምንድ ኮርስ ሊያምሽ ነው ኦፍኮርስ እንዲ ሆንሽ ነው ላለው ይሄ ምን ማለት መሰለክ የመውደድ አለመውደድ አለ መውደድ አለ በቃ መማር አለብን እኛ ማስተማር አለብን የምናስተምራቸው ግን እንዲያርጉ እንዲፍጠሩ እንትን በተግባር ፕራክቲካል እንዲሆኑ ቅድም ነግር ያሉ ሰው ከጥገኝነት የሚወጣው የመጀመሪያ ህፃን ሆኖ በራሱ ወድቆ ሲነሳ ፈረንጆች ምናልባት አንዳንድ ጊዜ ልብ ብላችሁ ኤርፖርት ገጥሟችሁ እኔ አን የገጠመኝ ልንገርክ አንድ ልጅ ጻል ልጅ ነው በፈረንጅ እንደዚህ ማን ነው ኤርፖርት ውስጥ ሲሄድ በቃ ልጁ ግትግትግት እያለ ሊወድቅ ሲል በቃ እኔ ተንደርድር ልቀቀዋለኝ አባት እ ለምን ትይዘዋላ አመሰግናለሁ አለ ምን አይነት ክፉ ነው አልኮኝ በጣም ተናደድኩበት ልጁ ሊወድቅ ምነካ አሰብ ምን ማለት ነው ብዬ መልሱን ያገኘውት ከስንት አመት በኋላ ነው ለካውነቱን ነው ልጁ ከምንም በላይ ወድቆ የተነሳው ትምህርት ያስተምረዋል ከምንም በላይ ግን ደንጀረስ ላይ እንትን ዴንጀር ወይም ደግሞ እንትን እንዳይ በጣም ዝ ብሎ ከርቁ ነው የሚከተለው አደገኛ የሆነ ነገር ላይ ብቻ እንትን እንዳይል ነው የሚከተለው የነበረው እና አሁንም እኛም ማስተማሪያ ያለብን ልጆቻቸው ያደገኛ ነገር ላይ እንዳይሆኑ ከዛ እየተማሩ እንዲወጡ አየ ሰልፍ ኮንፊደንስ ቢልድ የሚያደርጉት ከዛች አስተዳደግ ጀምሩ እንትን ፍጹም ሀይ ልጆች ወይንም ደግሞ ፐርፌክት ሆኑ አይደለም በውስጣቸው ጥሩ ኮንፊደንስ ቢልድ አድርገዋል አንዳንድ ጊዜ ቤት ውስጥ ቻለንጅ በጣም ብዙ ነው እንደዚህ አይሰሙም በማለት ቻሌንጅ ያደርጉኛል ለአለመሸነፍ በቃ ማንም አያሰምን እንደዚህን በቃ ክርክር ጋገጥመን ያ ጥሩ ፓርት ነውእኔም ቀላል አይደለሁም ልምዴንም እድሜንም ተጠቅሜ ያሸንፌ የሁልጊዜ ሩቲን ምን ይመስላል እንግዲህ አሁን አምሳ አንድ አመቴ ነው ኦልሞስት እንግዲህ ሁለት አመት ሶስት አመት ከሆነ ጀምሮ ከልጅ ከ1 ከ11 ሰዓት በኋላ እንቅልፍ የሚባል ነገር የለም ያው ጠዋት ነሳለሁ በአሁን የለት ሩቲን ትንሽ 11 ሰዓት እስኪሆን ድረስ የሆነ ነገር የሚነበብም ካለ ወሬ የምታይ ካለ ያለው ከዛ ወደ ጅሜ ይገባለሁ ጅሜን ትንላለው ከዛ ልጆች ጠዋት ጠዋት ትምህርት ቤት የሚደርሱ አሁን ጎረም ነው ትንሹ እንግዲህ የመጨረሻው አስራሁለት እሱን አደርሳለሁ ወደ ቢሮ ይመጣለሁ ቢሮ ትንላለው ያው ብዙ ምከውናቸዋሉ ሳይት ካለ ሳይት ነው ትን ምለው በብዛት እንግዲህ ወደ ቢሮ ከመግባት በፊት ተዛ ቢሮ ብዙ ነገሮች አሉ ስልኮች ይበዛሉ እኔ አንድ እምነት አለኝ ብዙ ስልክ መደወል መደወል ስልክ ላው በቢዝነስ ነው እንቶ ፎንቶ ኔጋ የለም አንዳንድ ጊዜ አንዳንድ ሰው መጥቶ ብዙ ነገር ከቢዝነስ ጋር የተያዘ ወይ ከስራ ጋር የተያዘ ወይ ከምንጋ እንተፎንቶ እንዲ አሁን ሰላምታ አንድ ሰው በቃ አንድ የሰላም ደናነ እንዴት ዋልክ ካለ በኋላ እንዴት ያረጋል ምን ያረጋል ያጋ የለም አንዳንድ ጊዜ ልጆች ጋር ማለት ሰራተኞች ጋር ምናምን ደና ደርክ ማልልበት ጊዜ አለ ወደ ጉዳይ ነው የሚሄዱ ያ አሁን ለምደውታል ብዙዎቹ አንዳንድ ጊዜ ምን ሀይልሽ እንዴ ደና አደርክ አይቀድምም እንዴ ደና ማስላደርክ ነው ያነሳው ስልክ ነው ምን ምንብዬ ደና ባትን ኑሩ ታነሳለ ላለ እንደዚህ እንደዚህ ለምዶብኛል ምንም ማድረግ ስለማይቻል እና ማታ በጊዜ ገባለሁ የመጀመሪያው ተግባሬ ማታ በጊዜ የምገባበት ለምን ላለፉት አመታቶች ትሬኒንግም የማታ ትሬኒንግ ምሰራ ጊዜ ቶሎ ነው ሰርች የሚጨርሰው ቢሮ ከጨረስከው በኋላ ማምሸት የምጠላው ነገር ነው ቤት ከአንድ ሰዓት አልዘገይም አንድ ሰዓት ላይ ለመግባት ከአንድ ሰዓት እስከ ሁለት ሰዓት እስከ ሶስት ሰዓት እንግዲህ ከልጆች የምገናኝበት በአብዛኛው ላለፉት አመታቶች እነዚህ ናቸው ማታ ማታ ላይ ራት ምናምን ምናምን አላደርጋቸውም አሌድምም ቢጠሩኝም አምሶሪ ለምን እንደሆነ በቃ ሪስፔክት አደርጋሉ ማንም ሰው ደስ ይለኛል ደግሞ ሄዶ መዝናናቱ ደስ ይለኛል ግን ሀቢቴ ስላልሆነ ሶስት ሰዓት ተኩል ሶስት ሰዓት ምናምን ወደ መኝታይ ላይ ነው ምክንያቱም ሰዓት ግን ከልጆቹ ጋር ትጫወታለ ማታ ማታ በብዛት ው ቤት ውስጥ ከልጆች ጋራ ጊዜ የምናሳልፍበት ሰዓት ነው ምክንያቱም ጠዋት አላገኛቸው ወይ ትምህርት ቤት ካልወሰድኳቸው በስተቀረ በተለይ ሩጫ በነበረኝ ጊዜ ሶስቱ ሴቶች እንግዲህ እኔ በሌሊት ወደ ሩጫ ወጣለሁ ስመለስ ወደ ትምህርት ቤት ሄደዋል እማገኛቸው ማታ በጊዜ ከገባው እንግዲህ ያው አንዱ የወንበር እግር ፋሚሊ አይደለ። የግድ ይላል ያው እንግዲህ አንዱም ትን ትውልድን የምትቀርጽበትም እንግዲህ መንገድ አንዱ ያው የፋሚሊ ሪሌሽኑ መጥፎ አይደለም እንግዲህ በተቻለ መጠን ባላንስ ለማድረግ እየሞከርኩ ነው እንትኑንም ያው ሶሻሉንም ምኑንም ያው እኛ ሀገር እንግዲህ ሶሻል እንትኑ ብዙ ነው ለቅሶ አለ ሰርጎ አለ መልሶ አለ ልደቱ አለ ክርስትናው አለ ሰው መጠየቁ አለ በጣም በርካታ እድሩ አለ ብዙ እኔ ምንም እዛ ላይ ትንሽ ሰነፍ ሰንፊና ሆኑ ሳይሆን አይደለም ጊዜ ማጣት አይደለም አንዳንድ ነገሮችን ለምሳሌ አሁን ለቅሶ ላይ ብዙ መመላለሱ ለቀስተኛው ሞር እንትን ማለት ይመስለኛል ሰርግም አንድ ከሄድክለት በኋላ እንደ ነው በቃ መመላለሱ ሰው መጠየቅ የታመመ መጠየቅ አንድ ይጠይቀዋለ ሁለት ሶስት የአራቴ እያደረክ ደግሞ የምታሰለቸው ከሆኑ መጠየቅ መሆኑ ይቀርና በተቻለ መጠን ማስመሰል የሚለው ነገር ለእኔ ትን ይለኛል ምክንያቱም ቅድም አንዳንድ ጊዜ በቃ ሁልጊዜ ግዜ ለመገኘት መሞከር ማለት ለኔ ያለ ምክንያቱም ምክንያቱ ህይወት ያሳለፉ ፕራክቲካል ሩጫ ምን እንደሆነ ታቃለ ዝም ብለ ምት ነገር አይደለም በቃ አሳይ ብቻ ነው የሚልክ እዛ ላይ ሀዘን ሀዘን አሁን አንዳንድ ጊዜ አዘንኩ ብለ ስትል ወይ አልቀሳክ ወይ ምናምን ብለ ነው አይደል ሩጫም በቃ ተፋጥ ቢሆን አሸንፈ አሳይ ነው የሚለው እና በዚህ አንዳንድ እንትኖች ላይ ብዙም አይደለ ሁልልህ ነው ማለት ሶሻል ነገሮች ላይ ጓደኞቹ ስስ በተለይ ለቢዝነስ የምለት ላይ እንቅስቃሴዎች የምትመካከራቸው የምታወራቸው ፕላን ስታደርግ አስተያየት የሚሰጡ የጓደኝነት ሰርክልህ ምን ይመስላል የሩጫ ጓደኞች አሁንም አሉኝ በፊትም ያሉ አሉ እንግዲህ እኔ እምነቴ ምንድን ነው መሰለ ሊድ ባይ ነው በቃ ፕራክቲካል ስትሆን ይከተላል ሀይሌ ገብረስላሴ ናይቸር ሩጫ ጀመርኩ የሚሉ ቀነኒሳ ቀነኒሳ አሁን ብትጠይቀው ድሮ ሀይሌ ገብረስላሴ ሲሮጥ ሲያሸንፍ እነ ሲያሸንፉ ብሎ ጀመረ እና ከኛ ሁሉ በለጠ ቢዝነስንም እንደዚህ ነው የማየው በ ገብረስላሴ ሆቴል ሲሰራ የው ደግሞ ገብረስላሴ ቢዝነስ ሲሰራ የው ግን ያው ሲከተሉ እኔ ሁሉን ነገር እንዲከተሉኝ ማለት አንዳንድ ጊዜ እኛ አንዳንድ ችግሮች በጣም ሀብት እንትን እንዳትል የሚያደርጉ በጣም በርካታ ነገሮች በጣም የሚጎትሱ ፑሊንግ ፋክቶች አሉ እነዛን ነገሮች መስበር በጣም ከባድ ነው አንዳንድ ጊዜ ሰውን ብድግልና እንዴ እንትን እንትን ሆነሽ የእሱ እንትን ሆነሽ ይባላል እኔ ሆላንድ የመጀመሪያ ብግ ቻለንጅ የሆነብኝ እኛ ማናጀራችን በጣም ትልቅ ሰው በጣም ብር ያለው እና እህቱ እዛኛ ጋር የእኛም ቤት ስታጠዳ ሳይ በጣም አርጌ ረገምኩ በዛ ጊዜ ከኢትዮጵያ ስለሄድኩ እንዴት እህቱን እዚህ ቤት ብቃ በቃ እየተናደርጉ ቅሚጆ ምን ብዬ አንድ ቀን ወሬ አማራል ብዬ ስትዋ በጣም እንቀራረባለን በጣም ከኔ እንግሊዘኛም ትንሽ ትንሽ ያው ያዋጣው እና በጣም ከመቀራረባችን በቃ እንደውም ምሳ ምናምንም እየሰራን አብረን ከሷ ጋር እንበላለን በጣም ደስ ሶሽብል ተጫዋች ነች ከዛ አንድ ቀን እንዲህ ትንሽ ታላቁ እኮን ምናምላለ አይዶንቲንክ ምን ነው ለምን ብላችሁ ጠይቃችኛለ አይ እንደ እዚህ እንትን እንደዚህ ዋው ታንኪው በጣም ነው የምወደው ይህንን እድል ስለሰጠኝ ይህንን ስለሚያሰራኝ እድል ጤሜ ነው ቡድ እንደው ዱቤ አለ ከዛ ጊዜ ጀምሮ አሉ እንዲ ተወዛም አልፎ እናንተን የመሰለ በጣም የምወዳችሁን ልጆች አግኝቼ ዚህ ብዙ ነገር እያስተማራችሁ ስለ ኢትዮጵያ ባህል በቃ ቆሎ እንስላታለን ጀራ ንወስድናል ማለት አንዳንድ ጊዜ በቃ ከኢትዮጵያ ስንል በንትን ነው የምትናፍቀን ሴትየዋ አሁን እንደ አየ በአንድ ጊዜ ተርኒንግ ፖይንት የሱ እኔ እኮ በጣም ሶቅ ሰው ነበር እንደ ኢትዮጵያዊነቴ ማለት ነው የኛ ምን ኤክስፐርት እንዲ እሷ ግን እንዲ በጣም በጣም ሪሊ አልኩ እንዲ ዋይ ዋይ ለምን አጠየቅከኝ አየ ምን ያህል እንደሚያደረጉት እሷ በሳምንት ሁለት ጊዜ ሶስት ጊዜ ትመጣለች በሙሉ ያንን ትን አፓርትመንቱን ፏርጋው ነው የምትሄደው እንግዲህ ካምባኒውኑ ገንዘብ የሚከፍላት እድል ተሰጥቷታል ስራ እና ሴትያ በጣም ትሰራለች እና ደግሞ ደስ ብሏት በቃ እኛ ጋር ያ ቢሆን በጣም አደጋ አለው አደጋ ብዙ ጊዜ ግን እንደዛ ካልሆነ ሰው ቲንክ ውጤታማ የሚሆን አይመስለኛል ላለበት ቦታ የሆነ ደስተኛ ካልሆነ ጥሩ አገልግሎትን መስጠት አይችልም በህይወቱ ራሱ ደስተኛ መሆን አይችልም እና ብዙ ጊዜ አንዳንድ አሁን ሁለት ያቱ ሁለት ሰዎች ጋር እንገናኝ ብዝነስ አብረው የሚሰሩ እና ወይ እንደዚህ ያልሆነም ወይ አባቴ እንደዚህ ያላረገም እንደዚህ አልሆነም ሲሉ አያለሁ እና ያ በጣም ከባድ ይመስለኛል ሚን አሁን እኔ እድል እንደተሰጠኝ ነው ቤተሰቤንም አገሬንም ብዝነስንም ባለኝ እድሜ ለማገልገል ባለበት ቦታ ማለት ነው እንኳን ለእኔ ሌላ ነገር ሊደረግልኝ ማለት ነው በተሰጠኝ እድል ቅድም ማንም ማንም ኢትዮጵያዊ ሆኝ መፈጠር ይችል ነበር ግን አሁን ይሄ እድል ተሰጥቶኛል ያንን እድል ደግሞ ማክስመም መግፋት አለብኝ ይህም ራሱ የተፈጠረው በዛ ምክንያት ነው ን በቃ ይሄ ነው አሁን ይህንን ነው እንግዲህ አሁን የሚቀጥለው ጀኔሬሽን መፍጠር ያለብን በጣም ኦፖርቹኒቲ ያግኝቻለሁ እኔ ምን ዋጋ አለው አባ እንትኔ እንደዚህ ምንም እኳ አላወረሰኝ እንዴት ሊያወርስ በነገራችን ላይ በአደጉ ሀገሮች በውርስ ያገኘኸው ንብረት ካለ በጣም የተዋረደ ሰው ነው በጣም አንዳንድ ጊዜ አንዳንድ የፈረንጅ ትን ስክሰስፉ ሊሆኑ ልጆች ይዋሽ አሉ ማለት ከውርስ አግኝተው ያደጉበትን ዋሻሉ ስል ምን ያደርጋሉ እንደዚህ ለፍቼ ከንትን ዜሮ ተነስቼ ምናምን በዚ በ አፕሪሽት ስለሚደረጉ ማለት ነው አይ አባቴ እንትን ነበረ እና እሱን እንደዚህ ያደረግኩ ምናምን ስትለው ታዲያ ምን ዚንትን ትወርብኛ እኛ ሀገር ደግሞ በተቃራኒ ሆኑ አፕሪት ያደርጋል በቃ ሰውም የሚያይቅ የሀይሌ ልጆች ናቸው ዋው ታድለው እንደዚህ እንደዚህ ያለቸው ኖ እሱ የነሱ አይደለም ለፍተው ጥረው ግረው አፕሪት አድርገው እንዲያገኙበት ፈቅዳለው እንጂ ይሄ የተገነባ የሀይል ንብረት አይደለም ሲገነባም ብዙ የብዙ ሰዎች እንትን ነው ልፋት ያለበት ነው ይገለገሉበታል እስከሰሩ እነሱም እስከለፉ በቃ ይሄንን ነው እኛ እንትን ምለው ይሄን ደግሞ ከየት ተማርከው በቃ ልክ አይደለም ምን አይነት በዚህ በኢትዮጵያ ውስጥ የደለም ኖ ለምንድነው ውጭ ቅድም ነገርኩ ሆላንድ ገር ለምንድ ዛ ናሃል ጊዜ የቆየሁት ለምን ጃፓን እንግዲህ መቶ ሰባት መቶ ስምንት ሀገር በአለም ላይ ዞር ያየሁት እነሱ እኮ የበለጡን በዚህ ነው እነሱ እኮ አልፈውን የሄዱት በዚህ ነው እኛ እንዲህ ህዝብ እኮ እኔ ይገርመኛል ኢትዮጵያ ከዚህ ከኢትዮጵያ ማን ወጥቶ አስራ ስድስት ሰዓት ይሰራሉ ውጭ አስራ ስድስት ሰዓት ኢማጂን በደንብ ነው የሚሰራው በደንብ ነው የሚኖረው ሰነፍ ብለክ የምትለው ሰው ከዚህ ክኩ ይሄ ምንም ዋጋ የሌለው ያልከው ሰው ሲስተም ዘርግተን ስለዘረጉለት ነው የታባቱ ማሄዳት ብዙ ቢላ አለ ብዙ ክፍያ አለ ያ ሲስተም ስላለች ቀጥቅጦ ይሰራል ሰነፍ የሚባል እንዲህ ኢትዮጵያ እንደዚህ ለምንድን ነው ታዲያ ውጭ ማን ኢትዮጵያ ውስጥ የማይሰራው ስትል ሲስተሙ ስላልተቀመጠ ያ ሲስተም ወጥቶ በዛም ወጥቷል የፋሚሊ ሹ ወይ ወጥቷል የእንትን ሀገርት እንትን ሁኔታ ይጎትቷል የምን ይጎትተን ነው በቃ እዛው ስለ እዛው እጪ ግን ሄዶ የአንዳንዶቹ ነገር ይገርመኛል ኢቭን ኢሌጋል ስራ እንኳን እየሰሩ ለምሳሌ ያለ ሳይፈቅድላቸው ኢፊጂ ውስጥ ለአመታት ለአመታት ሌጋል ፔፐር ሳይኖራቸው ግን ሳክሰስፉል የሆኑ ብዙ ኢትዮጵያኖች አሉ በጣም እንደውም አሁን እኮ አሁን አይታችሁ እንደሆነ አንዳንድ ኢንቨስት እያደረጉ ያሉ ትኮኮች የሚመጡ ናቸው ያ የስራ ስንፍና የለብን ሰነፍ የሚያደርገን ሲስተሙ ነው ሲስተሙ ስልክ ደግሞ ለምሳሌ ቤት አሁን እናት አባት አሉ አይደለም እስከ አርባ ዓመቱ እኮ ቤት ውስጥ ቁጭ ያላለ እናት አባቱ ጋር ወጥቶ ኖሮ ወጥቶ ነው የተገባል እሱ ነው ምክንያቱም እናት አባት ለምን ነው ልጅ የሆነ ተንቀሳቀሰ የሆነ ተሸክመ ሰዓት በላም አይሉትም ወይ ልጅ ን ያፈር እንደው በህይወት ኖር ይላል ሲስተሙ የ ኛ ሲስተም አፈር ሆን ለአንተ ብቻ ኖርልኝ ነው ለምንድነው እ አሁን የሰውየ ጦረታ ስደወታ አብሮ ከአባቱ ጋር ሊጦር ከእናቱ ጋር ሊጦር ነው ይሄ አየ ሲስተሙ ነው ያ ሲስተም እስካልተቀየረ ደስ ለምን ብሎ ለምሳሌ ሶሳይቲው ራሱ ብድግ አይ አንተ ተንቀሳቀስ እ ከጫካ እንጨት እየተሸከመች እየመጣች አንተ ዚህ ስትንገላውድ እና ምን ላድርግ ስራ ጠፋው ሂድና እናትህን እንጨት ተሸከመ እንደ እናቱ ሄዱ እንጨት ተሸከመ ምንድነ እናቱ እየተሸከመች አይደለችን ዘጠኝ ወር ያረገዘችው ተሸክማ ከመጣች እሱ ለምንድነው በዚህ ተሸክሙ ምን ይሆናል እንደዚ ሲስተሙ አልፈቀደልንም ያ ሲስተሙ እናቶች ተቸግረውም ተለቅተው? ምንም ብለው አይናቸውም ተጨናብሰው የማብላት ግዴታ አለባቸው ሲስተሙ የፈጠረው ሲስተሙ ስልክ እኛ ኮ አስቀምጠ ነው በእንትን የተፈጠረ እኮ ነው በሶሳይት የተፈጠረ እንጂ እንዲህ ነው ብለ ኳለ ግን አላስተማር ናቸው ለምን ብለን ከዳ ደግሞ እናትየዋ ሲሸከሙ ችግር የለውም እንጨቱን እሱ ሲሸከሙ ግን ፐስማም ይባል ለምን ይሄ ነገር መስበር ብንችል አንዳንዴ ለምመሰለክ ብዙ ነገሮች ብዙ ስሞች ስላሉኝ አንዳንዴ ይላል እኔ አሁን ቸግረኛል አንዳንድ ቦታ ዞሬ አገዛለው ከራከራለው ምናምን ግሪ ይላቸዋል ለምን ግር ይላቸዋል ይዶንራሴ ገዛለሁራሴ ገዛለሁ አንዳንድ ጊዜራኤል ያሉት ብዙዎቹ መብራት መሸጫ ምናምን ነው ለበለ መብራት ቤቶች ኤሌክትሪክ እንትን ምናምን ምናም በደንብ ነው ምንታወቀው በ በደንብሁን ሌስ ፕሮጀክት አንተ ገስ ታቃል ጅማ የጅማ ሲሰር ዛሬ እንትን ነው አይደለ አሁን ኢንተርቪ የምታደረጉኝ አሁን ማክሰኞ ለ ቅዳሜ ለታ ራይል ነበር አንድ መብራት አጥቼ ለአዳራሽ መብራት አገኘሁ በኋላ በቃ የምፈልገ እንድት ለመሰለክ ደግሞ እኔ ወይ አንዳንድ ጊዜ ቢሮ እንትን ካለብኝ አሁን ሞባይልን ባሳያችሁ ብዙ ጊዜ ይመጣልኛል እንትን ሞባይል ድረስ አንሳነ ፎቶ ላከው እዛ እንትን ከምል እያልኩ እነዚህ ትልልቅ ነገር ሲሚንቶም ብረትም እንጨትም ምንም ቃ ደግሞ በብዛት ደሊቨሪ ስንጭን እዛው ቆመን እናስጭናለን ቆመን እንጭናለን እንቀባበላለን እናወርዳለን ከኮንቴነርም ሲመጣ ልጆ ልጆ ነው እንዶማ ናይታባክ ሁድ ማ ከመጣ ዛሬ ትምህርት የለህ ማይደለና ስቲ ዛልሸከም ምንማ ንሆን በቃ ለምደን እንወጣለን እንደም ምንድን መታኝ በጣም አሁን በፊት በፊት አሁን ልጅ እንትን ይለው ነበር አሁን በንደስ ውይቃ መጣ በቃ አሁን በጠዋት ነው ምንሄደው ይላል ለምን ምንድን መሰለ ድርድር ይለምዳል እንዴት እንደሚደረደር እንዴት እንደሚጫን የቱ እንደሚቀድም በተለይ አሁን ከኮንቴነር አውርደን በትራክ ነው የምንልከው መጀመሪያ የሚጫን ቃ አለ ቀጥሎ ቀጥሎ ምናልባት ያየ እንዳይሰበር ምናምን እንዲከላከል አድርገ ያየ ቴክኒክ አይደለም እኔ አሁን በጣም እነዚህ አሁን አይሱዚዎች ፔችስ በኢትዮጵያ ትልቅ ትልቅ ባለ እነሱ ናቸው እና ሁሌ መልመድ የምፈልገው የአስተሳሰር የሸራ አስተሳሰር በጣም እንትን ነገር ነው አሁን ብሎ ተራ ነገር ይመስላል ጥበብ ነው ጥበብ እና አሁን ለምጀዋሉ አስረታ ቃለ ሸራ ድብ እናርጌ ነው የምነካክል እንዴ እንደውም እኔ እንትን ሳስር ንቅንቅ አትልም ብዛ ነው የምትፈታ በጣም እንትኑ አይተ እንደሆነ የሚታሰርበት መንገድ በፊት ዝም ብሎ ጠላልፎ መሄድ ይመስልሃል ግን እንዴት አድርጎ አንድ ገመድ አንድ ገመድ እንደዚህ ሳታሸጋ እንትን ሳትለው እዛው እንዴት እንደሚያስሩት እንደሚታሰር አይተው እንደሆነ በፊት እኔ ድሮ ድሮ እንዴት ነው ይህንን ሁሉ ገመድ ይህን ሁሉ ሲተበትብ ምናልበት ይህንን ሁሉ ሲስብ ትላለክ እዛችው እንትኗ እንደተጠቀለለች እንዴት ው አንተ መቼ ቡና ተጭኖ የሚመጣ በቃ የሁሉ ትራክ ለእናንተ መቼስ ተራ ነገር ግን እኔ አልለመድኩም ያው እንዴት እስካሁን ሸራ እንደሚታሰርከአንተ ስለተማርከ አሁን ማራለደስ የሚል ነገር እስ አያለ ሁለት ትኩረትአርጌ ተፈቶ ቡናውን ነው ቶሎ ማየት ንፈልገው ደሞ ለማሰርኮ በጣም አሁን አንተ እጅ ስክትላጥ የምትሰራው ስራ አይደለም ሲምፕል እንዴት እንደሚሰሩት በመላን የሚሰራ በላ በቃ ሀይሌ ምንድን ነው ሰክሰስፉል ያረገኝ ብለምታስበው ነገር ምንድነው ኮንትሪቢት ያደረገው ለሰክሰሱ ትልቁ ብለምታስበው ነገር እኔ ይመስለኛል ባክግራውንዴ ነው አስተዳደጌ ነው ለማወቅ ያለኝ እንትን ነው በተለይ ሰክሰስፉል ለመሆን ዝቅ ማለት ዝቅ ማለት ምን ማለት መሰል እንደ ብሎ እንትን ማለት ሳይሆን ትንንሽ ስራ ላይ ነው ምንምነት ፎርስ ፈረንጆችም እኮ የሚላል ሁሌ ኪፕ ዩር ኮይን ዩር ኮይን ዶላር አይነት ነገር ማለት እንተ ሳንቲሞችን ጠብቅ ሳንቲም ያው የቁጠባ ነገር ይመስላል አይደል ሁልጊዜ ታች ያሉትን ስራ እኔ በማንኛውም ስራ ምንም ችግር የለብኝም ታችም ላይም ሁሉም ነገር ግን ሩጫ ይሄ ቅድም ልናገራቸው ዲሲፕሊን ይጠይቃል ቅድም ነግሪያቸዋሉ ዲስፕሊን ማለት ቅድም ምናልባት እታችሁ እንደሆነ የኛ የሩጫ ዲስፕሊን የትሬኒንግ ዲስፕሊን ቢትዊን ላይፍ ን ዴዝ ነው ብያሉ እነዚህ ነገሮች ሳይጠቅሙኛ አልቀሩም ብዬ ነው ማስበው ሌላው ግን በተለይ በተለይ እኔ ሞር ፎኮስ ማድረገው ታይም ነው በቢዝነስ ውስጥ ታይም በጣም እንትን ድሮ በዘጠናዎቹ ውጭ ሀገር ሲሆን እንትን ሲኔን ሁሉ ጊዜ ቴሌቪዥን አያለው እና ቢዝነስ ከመጀመር ምን አንድ ስሎገን ነበረ ወይም ቢዝነስ ታይም ማኒ ነው የሚለም ለካ ሳስበው እኛ የተሸወድኑ እንደ ኢትዮጵያ ለጊዜ የምንሰጠው እንትን በጣም ትንሽ ነው ጊዜ በጣም ምክንያቱም ስራ ሁሉ ጊዜ ይሰራል አንዳንድ ጊዜ ችግር የለም በቃ ሰራዋለሁ ይልና ማክሰኞን ስራ ሮብ ይሰራና እንትን አልጮክብን እንጂ እኮ ሰራ ነው ይላል አይ መሰራት የነበረበት ማክሰኞ ሮብ ስለሰራው ሰራሁ ማለት አይደለም ዊሉዝ ነው ዋን እንትን ብራጠ የማክሰኞ እና የሮብ ብር በጣም ቢግ ዲፍረንስ አላቸው እና እኔ ሁል ጊዜ ታይምን ፎርስ ታይም ደግሞ ሁሌ ተመሳሳይ ነገር ነው የማይቀየር ነው የትም ሄድ ለሰዎች ይህን ኢንስፓሬሽን ሰጥ ሰዎችን አንዱን ከአንዱ የሚለያቸው የጊዜ አጠቃቀማቸው ነው አዘዋይስ ነው ሀ አራት ሰዓት ለሁላችንም ሶስት መቶ ስልሳ አምስት ቀን ወይም ደግሞ ምናምን ይት ወይዘሩ ይለያይ እንጂ ፀሐይ ይሁን ብርድ በረዶ ይሁን ዝናብ ለሁላችንም እኩ ነው እኩል ለስምንት ቢሊዮን የዓለም ህዝብ ተሰጥቶታል እሱን የተጠቀመ በደንብ እነዚህ እነዚህ ሳይረዱኝ ሳያግዙኝ አያልቀሩም እነዚህን ደግሞ በምን ያልክ እንደሆነ ሩጫ ጊዜ ላይ ብቻ ነው ምትሮ ጊዜ ታይም ሪከርድ ለመስበር ታይም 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 ሁሌ ምክንያቱም ብዙ በሰከንድ በሽርፍራፊ ያጣኋቸው ነገሮች አሉ በሽርፍራፊ ያገኘኋቸው ነገሮች ስላሉ ታይምን እንደ ትልቅ ነገር ቆጥሮ መስለኛል ይሄ ነው ቢ ይህኛው ለመመለስ የሚከዱ ይመስኛል ግን ብናየው ጥሩ ነው ብዬ የማስበው ለምሳሌ የሙሩ ፍጠር ዜና ብዙ ሰው ሰምተዋል። ከአንተ ውጭ አሁን ያልካቸው አገሮችም ብዙ ሰው ሂደዋል ያው ብዙ ነገር ለኤክስፖዝ የምንደረጋቸው ነገሮች ይመሳሰላሉ ከዛ የምንወስዳቸው ነገሮች የሚለዩ ይመስለኛል ለምሳሌ ያንን ሬዲዮ ብዙ ሰው ሰምተዋል አንተ ሮትክ የሆላንዶች ኔዘርላንዶች ያየኸው ነገር አንተ ያንን ወስደህ ክሪቲካሊ ወደዚህ ወደ ስራ ያመጣኸው ነገር አለና ለእነዚህ አይነት ኢንፎርሜሽኖች እና መረጃዎች ብዙ ሰው ሊጋለጥ ይችላል እንዳልከው ብዙ አገር ማየትም ብዙ ሰው ሊያይ ይችላል ያንተ ግን አይ ቲንክ እዛ ላይ የወሰድካቸው ትርጉሞች እና እነዛን ወደ ፕራክቲስ ያመጣሃቸው ርቀቶች የበለጠ ያጎሉት ይመስለኛል ነው ግን ምንድን መሰለክ አንዳንድ ሰው ለምሳሌ ላ አንዳንድ ሰው ታወቀ ሰአል ይሆናል በሆነ አጋጣሚ ስዕልን የሚያደንቅበት መንገድ ሊኖሮ ይችላል ሯጭ ይሆናሉ ወይ ደግሞ ፉትቦል ተጫዋች ይሆናል የሆነ ጊዜ የሆነ ነገር አንድ ቻንስ አለ ቻንስን ደግሞ ወደ እንትን የምትቀይርበት መንገዶች ይኖራሉ ቻንስ በብቻው ሰክሰስፉል እንትን ውስጥ አይከትህም የምትጨምራቸው የምታዳብራቸው ነገሮች ይኖራሉ የምሩፅ ይፍጠር ለምሳሌ ይፍጠር የማሸነፍ ዜና ለእኔ ከሰባት ዓመቴ ጀምሮ በውስጥ ያለ ግን ያንን ፍላጎቴን ብቻ ስለፈለግኩት ብቻ አልተገበርኩትም ቻንስ ሊሆነኝ የቻለው ታላቅ ወንድሜ ሯጭ ነበር እኔ ግዝም በቃ ከሱ ጋር አንዳንድ ጊዜ ከተላል ሌላው ቻንስ ቅድም እንደነገርኩ ገነ ዘጠነኛ ክፍል ሆኜ በቃ ልሳተፍ ተፋልኩ አሁን ያንን ቻንስ ወደ ኦፖርቹኒቲ ኦፖርቹኒቲ ደግሞ ወደ እንትን ተለውጦ ዛሬ ለተደረሰበት ተደረሰ አንዳንድ ጊዜ እድል ይፈጠርልሃል እድልን እንትን ትላታለክ አንዳንድ ጊዜ ወይ በቃ እኔ እድልኛ አልሆንኩም በቃ ምን ዋጋ አለ ሁሉም የየራሱ ሰክሰስፉል እንትን መንገድ አለው ምን ያህሉ አሁን ከዚህ በፊት አንድ ፖድካስት አለ የምሰማው ና እሱ ላይ ይነሳል ምን ያህሉ እድለኛ ነኝ ትላለ ለውጤተማነት ምን ያህሉ ደግሞ ሃርድ ወርክ ነው ብለ ታስባል ምን ያህል ፐርሰንቱ በፐርሰንት እድል በነገራችን ላይ ከሀያ ፐርሰንት አይበልጥም ለብዙ ሰዎች ብዙ እድሎች አሉ ግን እነዚ ሀያ ፐርሰንቶች እንደውም አንዳንድ ጊዜ አይታዩ ሀያ ፐርሰንቶቹ ወደ ያንን እድል ያንን ኦፖርቹኒቲ ወደ ሃድወርክ ወደ ምን ወደ ምን ቀይረክ የምታመጣቸው ነው እንጂ ያለባቸው ለምሳሌ እድል አንድ ያግኝቻት አለው በሺ አምስት መቶ ያቺ እድል ግን ሁሌ አትመጣም ካልሰራ ካልለፋ ካልወጣ ካልወረድክ ያቺ ዋን ታይም ነች ቅድም ነግር ሺ አምስት መቶ ላይ ያቺን ቀን እድል ሆነ አገኘው ሌሎቹን ግን ያመጠኋቸው ትሩ ሃርድ ወርክ ነው በጣም አንዴ ከተገኘ በኋላ ያንን እድል ላለማጣት ትላል ማለት ያንን እንትን ያገኘው እንትን ማለት ዝናና ያገኘውን አፕሪሽን በሁለት ሺ ተማሪ ፊት በዳይሬክተሩ በመጠራት ፍሮም ሳምባዲ ቢካም ማነ ፍሮም ኖባዲ ሳምባዲ ስትሆን ያቺ እንግዲህ ዋን ታይም ነች እንግዲህ ቅድም ነገርኩ እድል ነች ከዛ በኋላ ምን ምን ተፈጠረ እንግዲህ 27 ጊዜ ዓለም ሬከርድ አራት ጊዜ ዓለም ሻምፒዮን ሁለት ጊዜ ኦሎምፒክ አራት መቶ ውድድሮችን በዓለም ላይ ሮጠክ እነዚህ ሁሉ ድሎች ብቻ አይደሉም አፍኮርስ ተሳካልክ እንዲሳኩ ለስኬት ምክንያት ሆኗል ለስኬት ምክንያት ደግሞ የሆኑት 7580 ፐርሰንቱ ወርክ ነው ወርክ ነው አንዳንድ ጊዜ ሰው ለእኔ እንዲሁም ብዙ ወደ ዘጠና ፐርሰንት ሊሆን ይችላል አሁን አንዳንድ ጊዜ እለፍ አለው ወጣ አለው ወርድ አለው ድሌ ነው እንጂ ይላል ኖዌ ኖዌ ኖ አሁንም መልፋት መጣር መጋር ነው ያለበት ለመልፋት ለመጣርም እኮ ድል ያስፈልገዋል አንዳንድ ጊዜ እኮ ለዛም ላትታደር ትችላለክ ለመልፋት ለመጣር ለመስራት ለመውጣት ለመውረድ ለመራመድ እድል እኳለ እንትን አለው አይደል በጣም በጣም ሀምብል ነ አይደለሁም አንዶም እኔ እውነት ሀምብልኝ ብዬ አስብ ነበር አንተ እስካቅ ድረስ ማለት ነው አንተ በጣም ነው ላለ ሰክሰስ ላለ ስም በሩጫውም በቢዝነሱም በጣም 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 ሀምብል ብዬ እንዶም ከጥጌ ጋር ከጅስት ከበስተ ጀርባ እያወራን ነግሮኝ ነው እና ሀውልቱ ነበረ እንቢ ብለ ነበረ ብሎኛል አንተን ሀምብል ይሄም ጸባይክ ነው ያመጣኝ ኤደንም አልየም ባለቤትም ለንትን ከናን ማካሄድ ለማንም ማትሄዳት ምን ስለሆን እንዴት አይነት ሰው በጣም ኮ የተባረከ ልጅ ነው ምና እኔም ባረካቸው የተባረኩ እና ሪሊ እኔ እንደዛ ራሴን እንትን አላቅም ሰው ሌላ ይችላል አንተና እኔ ኮኮባችን ገጥሞ ዛሬ አንተ ሁኔታ ወደዚህ ዝድረስ አምጥቶኛል ረጅም ወር አወራው አምሶሪ እንግዲህ እስከ ዛሬ ረጅም ኢንተርቪው ያደረግኩት ይሄ ኢንተርቪው ነው አድቨርታይዝመንት ለአርባ ደቂቃና ለማኑ ለአርባ ሰከንድ እና ለሰላሳ ሰከንድ አድቨርታይዝመንት እስከ ሶስት አራት ቀን ሰርቻ አለው ግን ይሄ ኢንተርቪው በጣም ረጅም ኢንተርቪው ነው በጣም ነው ማመሰግናችሁ መጨረሻ ገነ መጨረሻ መለው አሁን ግድ ኢንተርቪው የሰሙ ያዩ የተገነዘቡ አንዳንዱን ከተማሩበት ይማሩበት ከተገነዘቡበት ይገነዘቡበት እኔ እዚህ ጋር ስተነትን ኢኮኖሚስት አይደለሁም አብዛኛው ነገሮች ከልምዶቼ በመነሳት ነው ከገጠመኝ ችግር ከማያው ነገር የተነሳውበት ስለሆነ ይሄ ይሄንን ብለሃል ይሄ ይሄ ልክ አይደለም ካሉ ደግሞ ስላየሁት ስለገጠመኝ ስላለፍኩበት መናገር ችያለው እናንተም ደግሞ ይሄንን አመቻችታችሁ ለሌላው ሰው አንድ ሺ የሚመልከተው ሁለት ሺ ብዙ ሺዎች በመቶ ሺዎች የሚቆጠሩ ተከታታይ እንዳላቸው አይቻለው እንግዲህ ከዚህ የምንወስዳቸው ጥቂት ነገሮች ሊኖሩ ይችላሉ ቀላል ኤክስፒሪንስ አይደለም ሼር ላድረግ የሞከርኩት እስካሁን ያው ብዙ ነገሮችን አንስተናል በህይወትህ አምሳ አንድ ዓመት እየሞላ ነው በህይወት የተማርከው ሁሉም ጥበብ ጨምቀ ወደ አንድ የህይወት ዊዝደም ወይም ጥበብ ጨምቀ አምጥተው ለህዝብ ለኢትዮጵያ ህዝብ አሰላልፍ ብትባል ምንድንቻቺ ውዝደም ኔበር ጊቫፕ የሚለው ውዝደም ነው በቃ ው ሞክር ሞክር እምቢካለህም ሞክር ነው ጊቫፕ የሚለ ኔጋ ያለው በቃ እንደም የሚቆጨን ነገር ያልሞከር ነገር ካለን ነው የሞክረኑ ካልተሳካ እንዳይቆጭን ስለዚህ ደጋግመን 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 ተስፋ መቁረጥ በእኔ ጋር ቦታ የላት የእኔ ውዝደም እሷ ተስፋ መቁረጥ የምትባል ለዚህ ነው ሲድኒ ኦሎምፒክ ላይ ፖልተርጋት እኮ አሸንፏል ያቺ ተስፋ ያለ መቁረጥ ፖሊሲ እንትኔ የውስጤት እንትን ያችን ወርቅ የአማረች ወርቅ ሜዳሊያ እንዳገኝ አደረገኝ ስለዚህ እኔ ለሌሎች ወገኖቼ ተስፋ መቁረጥ የሚባል ራሱ ራሱ ቁረጡበት ምክንያቱም አንዱ ትልቁ ችግራችን ይሄ ስለሆ እኔ ቅድም እንደም ስለ ምንድነ አንተ ሰክሰስፉል ስቶሪ ብለ ያልከኝ ነው ተስፋ መቁረጥ በኔ ይሰራ ደግሞ በምንም ታምር ምንም ምድርና ሰማይ ያልፋሉ እንኳን ተብለ ብትባል ሳስፋ መቁመጥ የለብን ማድረግ ያለብን አድርገን ይህ ምለው እኔ ወገኖችን ሁሉ ጊዜ አነን ጊዜ በትንሽ ነገር መርካት በትንሽ ነገር ደግሞ ጊቫፕ ማድረግ ፕሊስ እንዲዚ ነገር ምክንያቱም ቀን ማ ውሎ ሲያድር ሌላ ነገር ነው አንዳንድ ጊዜ ኮ ንትን ላይ ምንድነው እንትኖችም እኳሉ ዛሬ ዛሬ ላይ ገጥሞ ይችላሉ ነገ ኮ ገጥሞ ታገኛቸዋለን የሆነ ነገር ለምሳሌ ዛሬ በሆነ በ በሁሉ ነገር ዲፕሬስ አድርገክ ተፈጥፍጠክ በቃ አሁ እስቲ ነገር ይደርና ሊወስል ሌላ ነገር ምክንያቱም ምንድን ነው የከዋክብት አጥኝ አይደለሁም የሆነ ነገር ይገጥማል ከአንተ ሆሮስኮፕሮስኮፕ ይገጥምልሃል ዛሬ ባይሆን ነገር ሊሆን ይችላል ስለዚህ በዛ አይን እንድናየው ነው በጣም ነው ማመሰግናችሁ በጣም ይ የሚቀጥለው ደግሞ ተምረን ተምረን ሌላ ሴክተር ውስጥ ንገባ እንገናኝ በደስታ በጣም ጥሪያችንን ስለመጣእኔ መመሰግናለሁ ረጅም ጊዜ ስላስለፈለፋ መሪዎች የዛሬ ፕሮግራም ከሌ ጋር ያረግነ ይንን ይመስል ነበረ በጣም እናመሰግናለን መልካም ሳምንት